ኢትዮጵያ የአለም ብርሃን ኢትዮጵያ የአለሙ ገዢ ኢትዮጵያ ርስተ ድንግል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰራዊተ እግዚአብሔር የድንግል ልጆች፣ እንደ እግዚአብሔር ፈቃድ በመጀመሪያ ቁጥር 8 እንዲሁም ቁጥር 1 እና 2 እንዲሁም 3 በድምጽ ንባብ ሰምታችኋል። እንደሰማችሁት ቃል በቃል በጽሑፍ ያለውን መልእክት አንብቤዋለሁ። መልካም መረዳትም ይሆንላችኋል ብዬ አስባለሁ። በርግጥ አንዳንድ ቦታ እኔም እንደተረዳሁት መጠን ላብራራ ሞክሬያለሁ። በመሃል በመሃል አንዳንድ አዋኪ ድምጾች ስላሉ ጥራት ባይኖሩትም ለመስማት አያስቸግርም ብዬ አስባለሁ። ከመልእክቱ ጻፊ እንደተረዳችሁት በመልእክቱ ላይ አንዳች መጨመር መቀነስ አይቻልም የሚል ትዛዝ አለ፣ ቋሚ ትዛዝ። እኔም በዚህ ተጠንቅቄ ነው ያነበብኩት። ግድፈት እንዳይኖር በጽሑፍ ከቀረበው ጋር እኔ ካነበብኩት ጋር ምንም አይነት ግጭት እንዳይኖር በአግባቡ አስቤበት ነው እና ያደረግኩት። ይህን እንድትረዱልኝ አሁንም ደግሜ ነግራችኋለሁ። መልእክቱን በስርጭት ላይ እያለ ብዙ የጠላት ተላላኪዎችና የዳብሎስ ተስፈኞች በመልእክታቱ ላይ የመቀነስ የመጨመር አሳቻ ቃሎችን ለመሰግሰግ እንደሚሞክሩ ይታወቃልና ጽሑፉን በድምጽ ካገኛችሁት አነጻጽሩት፣ በጽሑፍ ካለው ጋራ ማለት ነው። በዚህ ግድፈት አድርገውበትም ከሆነ በዛው ታርሙታላችሁ። ግድፈት ከሌለበት ደግሞ ትክክለኛነቱን አግኝታችኋል ማለት ነውና በዚህ ታረጋግጣላችሁ። ዛሬ ቁጥር 4 5ንና 6ን በንባብ በድምጽ የማቀርብላችሁ ሲሆን እንዲያው በቀጥታ ወደ ንባቡ ከመግባቴ በፊት ስለ ወቅቱ ያገራችን ሁኔታ ከመልእክቱም ከእግዚአብሔር ቃልም አንስተን አንዳንድ ሐሳቦችን ምክሮችንና በግሌም የሚሰሙኝን ለእናንተ ይጠቅመል ያልኩትን ሐሳብ ባነሳና እናንተም የሚጠቅም ከመሰላችሁ እንድትተጨማሪ ምክር አድርጋችሁ ታደምጡት ዘንድ አሳስባችኋለሁ። ከመልእክቱ በፊት ያለው የምክር ሐሳብ እነሆ። ወገን እግዚአብሔር ሕዝብ፣ ዛሬ ከልዑል ድምጽ ይልቅ ዓለምን የሸፈነውን ሚዲያ ማዳመጥና በሱ መጠመድ የሁሉም ሰው ተግባር ነው። ሁሉም መንግስታቶች ዋናው የሕዝብ ማሰሪያ ገመዳቸው ሚዲያው ሲሆን በቁጥር የማይገለጸው የቴሌቪዥን፣ የሬዲዮ፣ የፌስቡክ፣ የዩቲዩብ፣ የትዊተርና ወዘተ የመሳሰለው ስርጭት በመላው ዓለም ላይ ሌትም ቀንም የዓለምንም ረፍት ሲንቆረቆር ያድራል ይውላል። ከቴሌቪዥን ቢያመልጥ በእጁ ስልክ ካለው አያመልጥም። ይሁንና ለበጎ በሆነ መልካም ነገር ነበር ግን አይደለም፣ ጥፋትን ለማራመድ እንጂ። ስፖርት፣ ዜና፣ ፊልም፣ ዘፈን፣ የምንዝርና ዜናዎች፣ የተለያዩ የጥፋት መልእክቶች፣ ቅንብሮች ያለማቋረጥ ይፈሱበታል። ከጠመንጃው የበለጠ ሚዲያው የሕዝብን አይምሮ ቀይዶ ይዟል ብንል ስተት የለው።
ለመሆኑ በየትኛው ሚዲያ ስለ እውነት ቃል ስለ እግዚአብሔር ቃል ስለ ፈቃዱ ተነግሮ ያውቃል? እንኳን ሊነገር ምልክቱም የለም። ወገኖቼ ይህንን እውነት በራሳችሁ ህይወት ወሰዱትና በመስተዋት ራሳችሁን እንደሚያይ ሰው እስቲ ድርጊታችሁን በቤታችሁም በውጭም የምታከናውኑትን በዚህ ቃል መሰረት ይዩት። የዛሬው ህዝብ ዛሬ ቴሌቪዥን ምን አለ? ፌስቡክስ ምን አለ? ጠቅላይ ሚኒስትሩ ምን አሉ? ፕሬዝዳንቱስ? የክልሉ መሪስ? ካድሬውስ? ሚኒስትሩስ? አክቲቪስቱስ ምን አሉ? በሚል እንደ ምግብ መሰረታዊ ፍጆታ አድርጎታል። አዛውንቱም ባልቴቱም ወጣቱም ዜና ፊልም ይያለ ቴሌቪዥን ላይ ተጥዶ ይውላል ያድራል። ይህ ደግሞ ሁላችንም የምናውቀው እውነት ነው። ይህንን የተረዱ መንግስታት ለሚዲያ ለውሸት ምርጫ ጣቢያቸው ብዙ ብር መድበው ለህዝቡ በማያልቅ የውሸት ተስፋ ይቀልቡታል። በዚያም እንደደነዘዘ ይውላል ያድራል። ውሸት ማለቂያ የለውምና አዳዲስ እውነት መሰል ውሸቶች ይደራጃሉ፣ ይረጫሉ፣ ይሰራጫሉ። አሁንም በዚያው አደንዘው ያስቀሩታል ማለት ነው። ህዝቡም በፈቃዱ በፕሮፓጋንዳቸው ታሳሪ ሆኗል። የፈቃድ ስረኛ ማለት ነው። ከፈጣሪው የተጋጨ የረከሰ በርኩሰት የወደቀ በመንዝርና በሶዶምነት በጠጭነት የተበከለ ሰውነቱ ሁሉ የተልፈሰፈሰ ትውልድ ፈጥረው እንዳሻቸው እየፈጩት እየነዱት ይገኛል። ልብ ያለው ሰው ሁሉ ይህ የሚያየው የየዕለቱ ተግባር ነው። የዛሬው ትውልድ ይሆን ከወገኔ ለምን የገዦች የፕሮፓጋንዳ ቀለብተኛ ትሆናለህ? ለምንስ ራስን ለሞት ታሳልፋለህ? በምድርም ውዳቂ በሰማይም የሲኦል እራት የገሃነም ወራሽ ለምን ትሆናለህ? ለምን የፈጣሪን ቃል ሰምተህ ተጸጽተህ ከጠፋህበት ተመልሰህ ወደ ፈጣሪ ጉያ አትሰበሰብም? አንተን ለማዳን አይደለም ወይ መልእክቶች ሁሉ የሚፈሱት? እግዚአብሔርስ እጁን ዘርግቶ በትዕግስት የሚጠብቀው አንተ እንድትድንለት አይደለም ወይ? በአምሳሉ የፈጠረ ሰው ነህ። የሚወድህ አምላክህ ነው እየጠበቀህም ያለው። የምትወድህ እናትህ ናት ብትመለስ ብላ በናፍቆት እጇን ዘርግታ የምትጠብቀው። አንተ ግን ጠፍተሃል። የዚህ ዓለም ኩታንኩት፣ የዚህ ዓለም ሸቀጥ፣ የዚህ ዓለም ዳንስ፣ የዚህ ዓለም ጭፈራ ሁሉ ህሊናህን አሳውረው በመንግስታቶች ወሬ፣ በድርጅቶች ተስፋ፣ በውሸት ቀለብ ተጠቀይደህ ተይዘህ እየጠፋህ ፍጹም ወደማትመለስበት ደረጃ ደርሳል። እግዚአብሔርም በተከታታይ የመከረ ስላልሰማው ተስፋ ባንተ ቆርጧል። እስራኤላውያን ለኛ መንፈሳዊ ህይወት ተመክሮና አስተማሪ እንዲሆኑ እግዚአብሔር በእነሱ የረጅም ህይወት ጉዞ ብዙ ነገሮችን ፈጽሞ እንድንማርበት በከበረው ቃሉ አስቀምጦልናል። በግብጽ ምድር ለ400 ዓመታት በታላቅ መከራ የወደቁት እስራኤላውያን አንድ ቀን እግዚአብሔር ይታደገናል ብለው ሁሉ የሚያስቡ ነበር። በታላቅ ባርነት የወደቁት እስራኤላውያን የግብጽን ተደናቂ ግንባታዎች፣ እነዛን ሁሉ ፒራሚዶች በጭቃና በጡብ እንዲሁም በድንጋይ ብቻ አይደለም የገነቡት፣ በደማቸው በእንባቸው ጭምር እንጂ። ሴት ወልዳ ልጇን እዛው ከጭቃ ውስጥ እንድትረግጥ የሚያደርጉና የሚያስገድዱ የግብጽ ገዢዎችም በዘመኑ ገዝተዋቸዋል። የሰው ታዳጊ አላገኙም፣ አልተገኘም። ይህ በመሆኑ ህልማቸውም ተስፋቸውም የጨለመ ነበር። ነገር ግን ለአባቶቻቸው እግዚአብሔር በገባው ቃል መሰረት ልዑል ቃሉን ሳይረሳ ሙሴንና ኢያሱን ላከ። አብሯቸው ከነበረውም አሮንን አፍ አደረገለት፣ ለፈርዖንም ተገለጠ።
በፈጣሪው ስም ታምኖ ፈርዖንን ፊት ለፊት ገጠመው። ብዙ ታምራቶችን፣ መቅሰፍቶችን፣ ረሃብን ሁሉ በግብጽ ምድር በልዑል ትዛዝ በሙሴ አማካኝነት በምድረ ግብጽ ላይ ሁሉ ወረደ። እንደዛሬው መሪዎች ግብጻውያን ለበደንዳናው ፈርዖን አፌዘ እንጂ ናቃላገጠ እንጂ እስራኤላውያንን አለቀቀ። ሆኖም እግዚአብሔርን ታግሎ ማሸነፍ በፍጹም የለምና ፈርዖን በትቢቱ ታላቁን ቁጣ ሲፈስበት እስራኤላውያንን ለቀቀ። ነገር ግን እንደገና የገነፈለው ትቢቱ፣ ትችቱ፣ ስድቡና ንቀቱ ግድ ሲለው ከጁ ወጥተው በሙሴና በኢያሱ እየተመሩ በሜዲትራኒያን ባህር ጠርዝ የተሰበሰቡትን እስራኤላውያንን ሊያጠፋ ያለውን ጦር ይዞ ተነሳ። ደረሰባቸው። ልዑል ሁሌም ታዳጊ ነውና ባህሩን ከፈለ። በሙሴና በኢያሱ አማካኝነት አሻገራቸው። ልዑል በከፈተው ባህር የልዑልን ሕዝብ ሊያጠፋ ደፋሩ ፈርዖን በባህሩ መሃል ሰራዊቱን ሰደደ። ባህሩ ተከደነ። የግብጽ ሰራዊት ሁሉ በዚያው አከተመ። ወገኔ እግዚአብሔር ታዳጊ ነው። ዛሬም ያለነው እንደ ፈርዖን በደነደኑ ዘረኞች፣ ጨካኝ ገዢዎች እጅ ነው። እንዲያውም የዓለም ኃያላን ባይ ገዢዎች በመጣመር በሕዝበ እግዚአብሔር ላይ ዘምተው እያጠፉ ይገኛሉ። እንደ ሙሴ ሕዝቤ ልቀቅ፣ ከቤቴ ከተዋህዶ ቤተክርስቲያን እጅህን አንሳ አንሱ እያለ ልዑል እንደ ሰማችሁት ከ7/3/1998 ጀምሮ እስከ 21/4/2011 ዓመተ ምህረት ድረስ በመልእክታት 1, 2, 3, 4, 5, 6 እና 8 ቢገልጽም ቢያዝም ቢያስጠነቅቅም ፍርዱም ቢያሳውቅም ማንም አልሰማም። እንግዲህ ታላቁን ቁጣ በግድ ጎትቶ አምጥቷልና ጠፊው ትውልድ ምን እንደሚወጣው ልናይ ነው ወገኖቼ። እግዚአብሔር ትግስተኛ ነው። ትግስቱ ሲያልቅ ደግሞ የፍርድ አምላክ ነው። ቅን አምላክ ነው። ቃሉም አይታጠፍም። ከአንደበቱ የወጣው ቃል መሬትም ሰማይም ያልፋሉ እንጂ የሱ ቃል አይታጠፍም። ዛሬ የደረስነው ወደዛ ደረጃ ነው። ወደ መጨረሻው ጠርዝ ላይ ደርሰናል። ፈርዖኖች የዘመናችን ፈርዖኖች ኢትዮጵያን በዋናነት ተዋህዶ እምነትን በዋናነት አገረ ርስተ ድንግልን በዋናነት ሰንደቅ ዓላማውን አረንጓዴ ቢጫ ቀዩን በዋናነት ኢላማቸው አድርገው ተዋህዶ እምነትን በልቡም በሕይወቱም ያሰረጸውን ትውልድ ኢላማቸው አድርገው ከፍተኛ ጥፋት እያደረሱ እንደሆነ ዛሬ ሁላችንም እንጠየቅ የምንመሰክረው በጆሮአችን የምንሰማው በዓይናችን የምናየው የጭካኔ ዓለም ውስጥ ነው ያለነው። የእግዚአብሔር ሕዝቦች ሙሴን፣ ኢያሱን፣ አሮንን በምናስብበት ወቅት ዳታንን ማየት ግድ ይለናል። መጽሐፍ ቅዱስን በደንብ አርጋችሁ ብታነቡ ዳታን ከመጀመሪያ እስራኤል ሕዝብ ነጻ ለመውጣት ትግል ሲጀምር ሙሴ ልቡን ወደ እስራኤላውያን አድርጎ ከፈርዖን ቤት ወጥቶ ለሕዝብ መቅናት ሲጀምር እሱን በመቃወም የቆመ ለፍርፋሪ ያደረ ክፉ የገዛ ወገናቸው ውስጥ ይወጣ ዳታን ማለት ያ ነው። እጅግ የከፋ ይሁድ አደር ማለት ዳታን ነው። ዳታን ከሆዱ ውጪ
ከራሱ ደስታ ውጪ ከምንም በላይ ኑሮን ከማሸነፍ ውጪ ራሱን አሳልፎ ለፈርዖኖች ተገዝቶ ፍርፋሪን ከመቀበል ውጪ የማያስብ ፍጹም አይምሮ በዲያብሎስ የተተበተበ ደነዝ ነበር። ይስራኤላዊ ለሆዱ ለክብሩ ሲል ለግብጽ ገዦች ራሱን የሸጠ ነበርና የተመረጡትን እነ ሙሴን ምን ያህል እንደተፈታተናቸው ሁላችሁም ታውቁታላችሁ። በስተመጨረሻ ምሱም ከሱ ተከትሎ ያመነዘሩትን ሉሊን ይካዱትን ያፌዙትን ያላገጡትን ሙሴ ያሰርቱ ትዛዛትን ለመቀበል ወደ እግዚአብሔር ተራራ ሲሄድ እሱ አስክዶ የግብጽን ጣዖት እንዳዲስ በሲና በረሃ ላይ እንዲለማመዱ እንዲያመነዝሩ እንዲያፌዙ እንዲያላግጡ አድርጎ ሙሴ ተመልሶ በእግዚአብሔር አሳሳቢነት ወደ ቦታው ሲመጣ ግን የሚያቃቸው እስራኤላውያን ሳይሆኑ ፍጹም የጠፉ እግዚአብሔርን እጅግ የበደሉ በመንዝርና በሸቀጡ ክደውት ጣዖትን ሰርተው እግዚአብሔር በመርኩ የሰጣቸውን የግብጻውያንን ወርቅ ለጣዖት አዋጥተው ጣዖት ሰርተው ባጭር ጊዜ ክደው በዳታን ጎን የተሰለፉ ነበሩ። ምን ሆነ? እግዚአብሔር እጅግ ተቆጣ። ሙሴም የእግዚአብሔር መንፈስ በውስጡ ነበርና እሱም ተቆጣ። መሬት ተሰነጠቀች፣ ዋጠቻቸው። መጨረሻቸውም እንደዚህ ሆነ። ዛሬም ራስን ከማንን ንስሐ ከመግባት ይልቅ የዘመኑን ዳታኖች፣ ገዦች፣ አጭበርባሪዎች፣ ቀጣፊዎች፣ ትቢተኞች፣ ዘረኞች፣ ጨፍጫፊዎች የሚነዙልህን ውሸትና ዲስኩር እያደመጥክ ሆድህን በወሬ እየሞላ በሙሉ ልትጠረግ ደርሰሃል። እየሞትክም የነሱን የተቀመመ ፕሮፓጋንዳ አሁንም ታዳምጣለህ። ሁለት እግር አለኝ ብለህ ሁለት ዛፍ ላይ ለመውጣት ትታገላለህ። ወዲህ አንዳንዴም የእግዚአብሔርን ቃል ልትሰማ ትፈልጋለህ። ወዲያ ደግሞ ህይወትህንም ኑሮህንም እነሱ ናቸው ብለህ አምነህ የዘመኑን ፈርዖኖች፣ የዘመኑን ዳታኖች፣ የዘመኑን ሆዳደሮ፣ የዘመኑን ጨካኞች፣ ዘረኞች ታምነህ ትሰማራለህ፣ ትወጣለህ፣ ትወርዳለህ። በሚዲያ ላይ ወጥተው የምታያቸው ፕሮፌሰሮች፣ ዶክተሮች፣ ጋዜጠኞች፣ ታዋቂ ሰዎች፣ የህግ ባለሙያዎች፣ ጠበቆች፣ ኤክስፐርት ነን ምን ማይሉት ነገር የለም። ሁሉም ልብሱን አሳምሮ በቴሌቪዥን መስኮት ብቅ ብሎ እስከዛሬ ድረስ የሚያፈስልህ ፕሮፓጋንዳና ወሬ ወይም ትንታኔ የትኛውን ኑሮ ለወጠልህ? ወዴትስ ጥግ አደረሰህ? የትኛውን ሰላም አመጣልህ? አገርህንስ ወዴት አመጣት? ምንስ ለወጠ? ምንስ መፍትሄ አገኘህበት? ዛሬም በተስፋ እነሱን ታዳምጣለህ፣ ነገም በተስፋ እነሱን ታዳምጣለህ። እነሱ ይኖራሉ፣ አንተ ግን እየራበህ የነሱን ፕሮፓጋንዳ እየበላህ ትኖራለህ። በመጨረሻም ለልጆችህም አትሆን፣ ለዘርህም አትሆን፣ ለአገርህም አትሆን፣ ለእምነትህም አትሆን፣ ከእግዚአብሔርም የተጣላ ሆነ ትደመደማለህ። እኔ በመክሬ ዛሬም በዚህቹ በቀረችህ ሽርፍራፊ ጊዜ እንድትጠቀምበት ለማሳሰብ እወዳለሁ። በሌላው ነጥብ ደግሞ አንዳንድ ወገኖች ከቅንነት ስለ እምነት፣ ስለ ባንዲራ፣ ስለ ተዋህዶ ቤተክርስቲያን፣ ስለ ሀገራችን ኃጢአት ብንዋጋ ብንፋለም ከጠላቶቻችን ጋር ስለ እምነታችን ስለ አገራችን ዘብ እንቆም ኃጢአት ነው ወይ ያሉ የሚያነሱ አሉ። እውነታቸው ነው። በቂ ዕውቀት፣ በቂ ማስተዋል፣ በቂ የቃሉ ንባብ ስለሌላቸው ሊሆን ይችላል። ቅኖይ ስለሆኑ ይህን ጥያቄ የሚጠይቁት ስለሚያማቸውም ድርጊቱ በእምነታቸውም በአገራቸውም ላይ መጣ አደጋ ሲያዩ መታገስ ስላቃታቸው ይህንን ጥያቄ ያነሳሉ። የዘመናችን ደግሞ አባቶች መምህራንን የሚሉ ሁሉ ህዝቡን በወኔ አያስታጥቁትም፣ በእግዚአብሔር ቃል አያስታጥቁትም። ስለ አገር፣ ስለ ወገን፣ ስለ እምነት
ስለ ባንዲራ፣ ስለ ርስተ ድንግል፣ ስለ እውነት መዋጋት ወንጀል አድርገው ይሰብካሉ ያስተምራሉ። ያ ደግሞ ለጠላት ከፍተኛ መሳሪያ ሆኖ አገልግሏል። ይህን ስተት ነው ወገኔ። እንግዲያው ኃጢያቱ ያለ መዋጋቱ አገር ሲጠፋ ሃይማኖት ሲፈርስ አገር ሲቆራረስ ሰንደቅ ሲረክስ ሲናቅ ዝም ብሎ ማየት ነው የሚያስጠይቅ። አባቶቻችን በሄዱበት ወነት ላይ ዓለም ይሄድ ነው። ይሄ ደግሞ ትልቁ ጥፋታችን ነው። ጣሊያንን ለምን ተዋጉ አባቶቻችን? ለምንስ ተሰው? አገራቸውን ሰንደቃቸውን እምነታቸውን ንብረታቸውን አላጠፋ? በዘር አልከፋፈለ? እንደዛሬዎቹ ገዦች አልፈጸመ? በአድዋ በዓል በነጻነት በዓል የሚዘከረው ይኸው አይደለም እንዴ? ታዲያ የዛሬዎቹ ገዦች ከዚህ የተለየ ምን አደረጉ? አገርን አላፈረሱም? በዘር አላፋጁም? ሰንደቅን አላጠፉም? እምነትን ተዋዶ ቤተክርስቲያንን አላቃጠሉም? የክርስቶስ ልጆችን የድንግል ልጆችን አልገደሉም? አላረዱም? አላቃጠሉም? እስኪ ከጣሊያን በምን ይለያሉ? ካልከፉ በስተቀር ከጣሊያን ጋር የተሰለፈውን ባንዳ አልተዋጉም? የዛሬዎቹ በቀለም መጥቆር ካልሆነ በግብራቸው በምን ይለያሉ ከጣሊያን? ልብ በል። ስለምነታቸው ስለአገራቸው ስለርስተ ድንግል የቆሙት ጀግኖች አባቶቻችን ጣሊያንን በገጠሙ ሰዓት ሰማዕቱ ጎርጊስ የኢትዮጵያው ገበዝ ባዷ ለዚች ርስተ ድንግል አገራችን አብሯቸው አልተዋጋም? የኛ ሰዎች እኮ አባቶቻችን አይደለም ይሄንን የመሰከሩት። ራሱ በውጊያው ዋጋውን የቀመሰው የውጭ ዜጋ ጣሊያን ነው እኮ እየጻፈ እንዲሆነን ነበር እንዲህ አይነት ሰው ተዋጋን ይያሉ ስለ ሰማዕቱ ጎርጊስ ምስክርነት አልሰጡ። ከየት መጣ ሰማዕቱ ጎርጊስ? ለምን መጣ? እምነቱ አይደለም? ስለ ርስተ ድንግል አይደለም? ስለዚህ አንዲት ተዋዶ እምነት አይደለም? ስለ ኢትዮጵያ አይደለም? ስለ ሰንደቁ አይደለም? ራሱን በክብር የገለጠው ለእግዚአብሔር ሕዝቦች ዘብ ሆኖ የቆመው ዛሬም እኮ እምነትን የጨበጠ ህሊና የለህምና ስለማይታይህ ነው እንጂ የእግዚአብሔር ሰራዊቶች በውጊያ ላይ ናቸው። ዓለም እስከምታልፍ ውጊያ አለ። መልኮቹም በስጋ የሚታይ የሚሞቱበት የሚቆስሉበት የሚሸነፉበት የሚያሸንፉበት የጨለማው ኃይል ሲያሸንፍ ዲያብሎስ የሚነግስበት የብርሃን ኃይል ሲያሸንፍ መልካም ዘመን የሚሆንበት አንዱ የጦር አውድ ሲሆን ሌላው በስጋ የማይታይ ውጊያ አለ። ጦር ሜዳውም የኛ ህሊና ነው። የሰውን አእምሮ ለመቆጣጠር በብርሃን ኃይላትና በጨለማ ኃይላት መካከል የሚደረግ ሰውን የመማረክ ውጊያ ነው። ዛሬ የምናየው ውጊያ ሁለቱንም ያካተተ ነው። በዋናነት ሰው በፈጣሪው ሊወደድ ከፈለገ ካሰበም መንገዱ በፈጣሪ መታመን ነው። ከዚያ በኋላ እውነትን ከራሱ ላይ አንግሶ መኖር ነው። እውነት ደግሞ ልዑል ነው። እውነትን ያነገሰ ሰው በሕይወቱ ጌታችን መድኃኒታችን ኢየሱስ ክርስቶስን የለበሰ ነው። ለእግዚአብሔር እውነት ዘብ የቆመ ማለት ነው። እውነተኛ ተዋጊ አርበኛም ነው። ነቢዩ ኤልያስ ሰው በጠፋበት ዘመን እውነትን ለብሶ የተገኘ የእግዚአብሔር ሰው ነበር። ካህናቱ፣ ህዝቡ፣ ንጉሠ ነገሥቱ፣ ንግሥቲቱ ሁሉም ለዲያብሎስ ለውሸት እምነት በታመኑበት ዘመን ብቻውን የቆመ ስለ እውነት የተዋጋ አርበኛ ነቢይም ነበር። ስለ እምነቱ ስለ ፈጣሪው ክብርና ስም ቀናይ ስለነበር 400 ከሃዲ የዲያብሎስ ካህናትን ህዝቡን አስተባብሮ በቂስ ወንዝ ያሳረደ ነበር። ስለ እምነት መዋጋት ምን ድንበር አለው? ኤልያስን እግዚአብሔር ወደደው እንጂ አከበረው እንጂ ምሽነቀፈው በቅፉ በሳስ ሰረገላ ነጥቆ ጉድ ያለ ዓለም ወሰደው ሞትን ሳይ
ዛሬስ ቁጭ ብለህ ማየትህ ያስቀጣሃል እንጂ ምን ያተርፍልሃል? ሰው አትግደል የሚለው ሁለት መልክ አለው። አንደኛው ለራስ ትርፍ ለጥቅምህ በቀናት ተነስተህ በግጭትም ይሁን በምን በወገንህ ላይ በራስ ዙሪያ በተፈጠረ ቅራኔ የምትፈጥረው የሰው ህይወት ማጥፋት ያ በእግዚአብሔር ፊት ያስጠይቃል። ይሄ እግዚአብሔርም የኮነነው ወንድምህን አትግደል ያለውን ትዛዝ መጣስ። ነገር ግን እምነትህን አገርህን ህዝብህን ملكته يقال كده ملكته يهونون بانديراهن صندقهن يكادون ليافرس يتنساون بزر يابوادنه يميغلن يميفچهن ድርጅትም ይሁን ጠላትም ይሁን ከውጭም ይምጣ ከሀገርም ይምጣ ተዋግተህ መብትህን ማስከበር እምነትን መታደግ ህዝብህን መታደግ ትክክል ነው። ይሄኛው ሁለተኛው ዮጊያ መንገድ ነው። በዚህ እግዚአብሔር አይነቅፍም። ለራስህ ትርፍ ለስጋህ ትርፍ ከራስህ ምኞት በመነሳት ያደረከው ሳይሆን እምነትህንና ህዝብህን ሀገርህን ወገንህን ሰንደቅ ዓላማህን ቀይ አረንጓዴ ቢጫ ቀይ ባንዲራህን ምልክትህን ሁሉ ለመታደግ የምታደርገው ፍልሚያ ስለሆነ የጽድቅ ውጊያ እንጂ የኩነኔ ጥያቄ አይደለም። ስለዚህ ወንድሞቼ የዚህ ጥያቄ ያላችሁ ሁሉ ልዩነቱን ወቁት። ስለ ሀገር መቆም ምንም ጥፋትና ስተት እንደሌለው ልትረዱኝ ይገባል። ዛሬ በአገራችን የተፈጠረው ሁኔታ ፍጹም አስደንጋጭ እንደሆነ ሁሉም እየተናገረ ነው። ሙስሊሙም ፖለቲከኛውም ኦርቶዶክሱም መናፍቁም ህዝቡም ሁሉም አገራችንን ፈረሰች ተበተነች የማይል በዚህም ላይ ሰፊ ትንተና ሳይንሳዊ መፍትሄ የማይሰጥ የለም። ስለዎቹም የመፍትሄ ሐሳብ ይቀርባል። መንግስት ተብየው ደግሞ በተመሰረተበት ሴራው ገፍቶበት ይታያል። ለምን ይሄ ሆነ? ዓለምስ ከ14 ዓመት ወዲህ ለምን እየታወከች እየታመሰች መጣች? ማናቸውም የመፍትሄ ሐሳቦች ሁሉ ወደ ሌላ የከረረ ጥፋት ሲወስድ ይታያል እንጂ ማንም መፍትሄ ማምጣት አልቻለም። መፍትሄ ተብለው የሚወሰዱ እርምጃዎች ሁሉ ወደ ጥፋት ከድጡ ወደ ማጡ ወሳጅ ሆነዋል። ምክንያቱም የሉልን ቁጣ ለዓለመቀበል ለመገደብ የተወሰደ እርምጃ ነውና። ወገኖቼ በእውነትና በመንፈስ በማስተዋል በፈጣሪ በመታመን ሁሉንም ብታዩት መንስኤው ግልጽ ነው። የመፍቻው መንገድ አንድና አንድ ብቻ ነው። መንስኤው ፈጣሪ ያቆመውን እውነት መካድ በዲያብሎስ መመራት መታመን ሲሆን ዛሬ ሁሉም መንግስት መንግስት ይያለ እንደሚጮኸው ከእግዚአብሔር የሆነው ምክር ግሳጼ ቅጣት በስተመጨረሻም ፍርድ ማቃለል መናቅ ጭርሱንም አለማሰብ ሌላው ወደውነቱ ወደ እግዚአብሔር እውነት እንዳይመለስ በዘርፈ ብዙ ዘዴዎች መላውን ያዳም ዘር ቀይዶ መያዝ ነው። የእውነት ሰው ሁሉ የሚመሰክረው የዛሬ ሐቅ ይሄው ነው። ስላሴ ወስነዋል ፈርደውታል የሚለወጥ ነገር የለም። ጌታም ድንግልም እንደ መልእክቱ እንደሰማችሁት ይፈጽሙታል። ምንም ምድራይም ሰማይም ኃይል አያቆሙትም። የቀባቸው ባሮቹ ተለምነው የስልጣኑን መንበር ካልጨበጡ በስተቀር መከራው እየከበደ እየጨረሰ ይሄዳል እንጂ የሚለወጥ ነገር የለም። ዓለም ብለህ አታለም። እንኳን እግዚአብሔር ሰው ይሆንከው ከሃዲውም መናፍቁም እስላሙም
ዘረኛውም ሁሉም አታልሙ አታስቡ ነገ ታይዋለ። ፈርዖን ተገዳዳሪ ፈርዖን ተገዳደረ ተዋጋ የመከራ ጊዜውን አራዘመ እንጂ የእግዚአብሔርን ህዝብ ነጻ ከመውጣት አላገደም። በመጨረሻም ሁሉን አጥቶ ስለ ሙሴ አምላክ ወነትም አምላክ ነው ብሎ መሰከረ እንጂ ምን አመጣ? ሁሉን ካጣ በኋላ እየመረረውም ቢሆን ስለ ልዑል መሰከረ። የዛሬዎቹም የኛ ዘረኞች ጨካኞች መከራቸው ውርደታቸው ሞታቸው እየከበባቸው ሊውጣቸው ቀርቧል ግን አይመለሱም ካልጠፉ። እንግዲህ ወንድም እህቶቼ ይህንን ያህል የተወተኳችሁ እኔም በግሌ ያቅሜን በመከር አንድ ሰው እንኳን ልብ ቢል ብዬ ነውና ቅር አትሰኙ። መከራ ሳይመጣ መጠንቀቅ በራሱ ምክር መስማት ከአባቶች ሲነገር ማድመጥ መልካም ነው። አንዱም የእምነታችን መልክ መገለጫኮ ሳይሆን በፊት ሳናየው ሳንዳስሰው በፊት አምኖ መቀበል ነው። ያዕቆብ ልጅ ዮሴፍ እግዚአብሔር ከሰጠው ስጦታ ህልም ፈቺነቱ ነበር። ዮሴፍም ታሪክ በዘፍጥረት ውስጥ ስለምታገኙት በደንብ አንብቡ። እግዚአብሔር ከልጅነቱ ሊያከብረው ወስኖ ነበርና ሰዓቱ ደርሶ በብዙ መከራ አልፎ በፈርዖን ባለመዋል ለስር ተዳርጎ ሳለ ፈርዖን አንድ አስጨናቂ ህልም አየ። ፈቺም አጣ። አዋቂ ያላቸው በዙሪያው ተኮልኩለው ቀለብ የሚዝቁት ጾማ የሚቆርጡ ታዋቂዎች አልፈቱለትም። እንደዛሬው ፈርዖኖች ዙሪያቸውን የኮለኮሏቸው አማካሪዎች ነጭ ከጥቁር የውጪ ዜጋ ያገር ዜጋ አዋቂ መካሪ ፕሮፌሰር ሊቅ ሊቃውንት ተብለው የተኮለኮሉ መናፍቃን ጳጳሳት ዲያቆናት ምላሳቸው እጅግ የሰለጠ የዲያብሎስ ባለምላሶች ከድጡ ወደ ማጡ የሚሰዱ ጨካኝ ገዦቻችንን ህልም ፈቱላቸው? አልፈቱላቸውም አይፈቱላቸውም። የመልእክታቱን ከአንድ እስከ 8 ያለውን ሌሎችን ምስጢር ፈቱት? አይፈቱትም። በዲያብሎስ መካሪዎች ገዢዎቻችን ከሚያስጨንቃቸው መጻይ ጥፋታቸው መልእክታቱ ሲሰፍሯቸው ሲያደቋቸው ሲሰልቋቸው ታደጓቸው አይሆንም ሊሆንም አይችልም የዲያብሎስ ልጆች ናቸውና። ዮሴፍ እስር ውስጥ ሆኖ በጥፋታቸው ታስረው የነበሩ ሁለት ባለሟሎቹ ከዮሴፍ ጋር በእስር ያሉ ያዩትን ህልም ነገሩት። ፈታላቸው እንደፈታላቸውም ተፈጸመ። ታዲያ ይህ ከሆነ በኋላ ለፈርዖንም ሆነ ለግብጽ ህዝብ መፍትሄ የመጣው በእስር ቤት ከወደቀው ብላቴ ነው ዮሴፍ ነበር። ፈርዖን ፈቺ አጣ ታወከ። ሊቃውንቱን ጠቢባኑን አረ የመፍትሄ አለ ቢል ከየት ይምጣ? ያልተመሰረቱበትን ፈጣሪ የማያውቃቸው አፋቸው ተከረቸመ። የለማ ዲያብሎስ ይሄንን አያውቅ ማጥፋት እንጂ። በዚህ የጭንቅ ሰዓት ነው ከሁለቱ ስረኞች አንዱ የዳነው ፈርዖን መፍቴ ያመለከተው ለፈርዖን መፍቴ ያመለከተው ጌታዬ ፈርዖን አለ እኔ ወደ ስር በወደቁ ጊዜ ሌላውን ባለሟልህ በወደቅን ጊዜ በስር ቤት ያለ አንድ ብላቴና ህልማችንን ፈታልን። እኔ ወደ ክብሬ የስር ወንድሜ በሞት ሄደ ህልማችንም እንደነገረን ተፈጸመ አለው። በቶሎ አምጡልኝ አለው። ዮሴፍም ቀረበ። ህልሙ ሁለት ነው። ህልሙን ነገረው ፈታለት። ባጭር ሲጠቃለል ግብጽ መጻይ 7 የጥጋብ አመታት ሲኖራት 7 ደግሞ ብርቱና ጥጋቡን የሚያጠፋ ከባድ የረሃብ የሚመጣበት አመታት አለ አለ። ልብ በሉ ወገኖች፣ እግዚአብሔር መንፈስ ቅዱስ በልቡ የተላበሰ ሰው የመፍቴ ሁሉ ባለቤት ነው።
ልብ በሉ ወገኖቼ፣ እግዚአብሔር መንፈስ ቅዱስ በልቡ የተላበሰ ሰው የመፍትሄ ሁሉ ባለቤት ነው። ምክንያቱም እግዚአብሔር ነው በውስጡ ያለው። እግዚአብሔር ነው ባንደበቱ ላይ ያለው። እግዚአብሔር መንፈስ ቅዱስ ነው አይምሮውን የሚመራው፣ ልቡናውን የሚመራው። መፍትሄ ቢሻ የመፍትሄው ባለቤት ደግሞ እግዚአብሔር ነው። ፈርዖን ሌላ አድል አልነበረውምና ከኔ በታች እኔ በክብሬ ብቻ ምልክህ አርጌ ሾሜሃለሁ፣ ግብጽን ሁሉ በእጄ አድርጌያለሁ፣ አሳልፌ ሰጥቻለሁ። የመጣውን ችግር ፈጣሪ እንዳመለከተህ ልብ በሉ። የመጣውን ችግር ፈጣሪ እንዳመለከተህ ፍታው አለ። ወገኔ ላሳጥረውና ዮሴፍ ቅድመ ዝግጅት አደረገ። የተባለው ረሃብ መጣ። በቂ ክምችት ይዞ ነበርና የግብጽ ህዝብ ከረሃብ አመለጠ። በዚህ አጋጣሚ ለምታስተውሉ ወንድሞች እህቶቼ፣ በዚህ በራእይ ዮሐንስ 20 ቻናል ውስጥ ለምትሳተፉ ወንድም እህቶቼ፣ ስለ መጠለያ ቦታ ስለ ገዳማ ስትወያዩ ስለሰማው መልካም አደረጋችሁ። በእምነት ይሆናል ብሎ መቀበል ከዚያም መዘጋጀት የልዑልን ምክር መስማት ነውና በእኔ ተደስቼባችኋለሁ። አንዳንዶች ደግሞ ዛሬ መጾም መጸለይ እንጂ ስለ ሆዳችን ስለ ቀለብ ስለ መጠለያ መጨነቅ የለብንም የሚሉ አሉ። ጸሎትም ጾምም ሁለቱም አስፈላጊ ናቸው። ጾመህ ጸልየህ መልስ ሲመጣ ካልተመከርክ ደግሞ እንዴት ይሆናል? ጌታ 40 ቀን ሲጾም በዚያ በራ ዲያብሎስ ሲፈትነው ራስን ከዚህ ተራራ ጣል ስላንተ መላእክትም ያነጥፍልሃል ሲል ነበር። መልሱ ጌታህን ፈጣሪን አትፈታተነው ተብሎ ተጽፏል ነው ያለው። የመለሰው መልስም ይሄ ነው። የዛሬም ሰዎች መከራ እንደሚመጣ ሲነገርህ እንደ ጉዑዝ ነገር ተገትረህ የምትጠብቀው ከመፈታተን በምን ይለያል? ገና ሳትጎዳ ስትመከር አቅምህ የፈቀደውን ማድረግ ስትችል ከሶዶምና ሎጥ ተጎዶም ቢሆን ሲወጣ እዚያው ለምን አልተወውም? ኖህ ለምን ምንም ሳይመጣ መርከብ ሰራ? ወደ መርከቡስ ገብቶስ ለምን ተጠለለ? የዛሬውን ዝግጅት የሚያደርጉ ወንድምቶቼን የምትነቅፉ ሰዎች ህሊና ግዙ። በእግዚአብሔር ቃል አይናችሁን ኳሉ፣ አስተውሉ። ቁንጽል ቃል እያንጠለጠላችሁ በራሳችሁም ሆነ በመልካም ጉዞ ላይ ባሉት ወንድሞች እህቶች ላይ ክፉን አታስቡ፣ ክፉንም አትምከሩ። መልካም ምክክር የሚያደርጉትንም አታውቁ። ሌሎች ደግሞ መልእክቶች ለህዝብ እንዲደርሱ ከመጣር ይልቅ በረጅም ጽሑፍ ገጹን እያጣበባችሁ የምታውቁ ብትታቀቡ፣ ባለማወቅ በቅንነት ያደረጋችሁት ብትመጥኑት፣ ወይም በሌላ ፒዲኤፍ በሚባል በዛ ብታስተላልፉት፣ በክፋት ገጹን ለማጣበብ የምትደክሙ ትላንት የወረሳችሁት የረሳችሁት የመጣችሁበት ወንጀል አንሷችሁ እንደነጋበት ጅብ ዛሬም ስለቀለብ ሰፋሪዎቻችሁ ትእዛዝ የምትደክሙ እንደ ሶዶም ለእሳት እንደሆነ ዘመን ለመስመጥ ነውና ብትጣቀቡ መልካም ነው። ምክሬን አትናቁት። እንግዲህ ብዙ ነጥቦችን አንስተናል። ለሚረዳ ህሊና በቂ ናቸው። ዛሬ እንደምናየው በመላ አገሪቱ የሚታየው ምንድን ነው ብንል ሁሉም ግልጽ ነው። አገራችን በታሪኳ ያላየችው የአንበጣ መንጋ፣ የዘር ፍጅት፣ የሃይማኖታችንን የተዋህዶ ኦርቶዶክስ መጥላትና መጠቃት፣ ቤተ እምነቷ ህዝቧ መቃጠል፣ መታረድ፣ መገደል፣ መጨፍጨፍ ሁሉም እየተከናወኑ ናቸው። ፈጻሚዎቹ ደግሞ በመንግስት ተብዬ ወይም የዲያብሎስ ጉዳይ አስፈጻሚዎች የሚከናወን ነው። እንግዲህ ጆሮ ይሰማል፣ አይንህም ያያል። የትም ይሁን የት የኑሮ የህይወትህ የንብረትህ የእምነትህ ዋስ ጠበቃ ጠፍቷል። ሰላምህ እንደ ጉም ተኗል። ታዳጊያችንን ልዑልን ድንግልን ንቀናልና አቃለናልና ይሄም መጥቷል። በሰው ታምነናልና በዘመኑ ገዦች ተስፋ ጥለናልና ያድናሉ። ዛሬም የጧት ዜና፣ የምሳ ዜና፣ የራት ዜና እያልክ በቴሌቪዥን መስኮት ብቅ እያሉ አይዞ ሁሉን ፈቺነን እቅድ ነድፈናል፣ በጀት በጅተናል፣ ኤክስፐርት አዘጋጅተናል፣ አደራጅተናል፣ የሚሳነን የለም፣ አቅም አለን፣ ሁሉንም የሚፈታ
ብርቱ አቅም ይዘናል አለን ይሉሃል። አንተም ይህንን ሰምተህ ተሰማራለህ፣ ግን በወጣህበት መመለስ ይቸግራል። በጥቂት ደቂቃዎች ሁሉን አተ እግዚአብሔር ካተረፈ መጠለያ ውስጥ ራስን ታገኛለህ። በሐረር፣ በባሌ፣ ባርሲ፣ በናዝሬት፣ በከሚሴ፣ በአዲስ አበባ ዙሪያ፣ በወለጋ፣ በወሎ፣ በጎንደር ምን ተፈጸመ? ሰምተህ አይተህ የለም? ዛሬ መንግስት ድረስልኝ ትላለህ። የትኛው መንግስት? አትሰማም? አይገባህም? ሞት ከፈረዱብህ ጨካኝ ገዦች መፍትሄ ትለምናለህ? አንተም አገርህን ኢትዮጵያን ሰንደቅህን አረንጓዴ ቢጫ ቀዩን እምነትህን ተዋህዶን ቤተክርስቲያንን ሁሉ ተማምለው ለማጥፋት ረጅም ዝግጅት አድርገው በተግባር እየፈጩ እየቆሉ ከነሱ መፍቴ ተፈልጋለህ? አይ ወንድሜ፣ አይ እህቶቼ፣ እንዴት ማስተዋል እናጣለን? እንደኔ ወንድም እህቶቼ ከጠፋንበት ተመልሰን በዚች በጠበበች ሰዓትም ቢሆን ወደ ፈጣሪ እንመለስ። በተዋህዶ እምነታችን እንጽና፣ እንዘጋጅ። ከወንድም እህቶች ጋር ተመካከር፣ ተወያይ። የእምነት አርበኞች፣ ተዋጊዎች፣ የጎበዝ አለቆችን ምረጥ። ለሁሉም ተዘጋጅ፣ ተደራጅ። የተጣላ ታረቅ። ዘረኝነትን ከውስጥ አውጣ፣ ጣል። መሰረትህ ተዋህዶ፣ እምነትህ አገርህ ኢትዮጵያ፣ ሰንደቅ አረንጓዴ ቢጫ ቀይ መሆኑን እወቅ። የጀግና ልብ ይዘጋጃል፣ በፈጣሪው ይታመናል። ጠላቱን ለመግጠም በፈጣሪው በልዑል በድንግል ተራዳኢነት ይታመናል። ታምኖባቸዋልና ድልን ይጨብጣል። ወገኔ ምክሬ ይኸው ነው። ውሽልሽል ደካማና የተናቀህ አትሁን። የእግዚአብሔር ባሪያ፣ ልባም አርበኛ፣ የተግባር አንበሳ ሁን። በአባቶች ወኔና እምነታቸው ተላበስ። በፍጹም አትፍራ፣ አትደንግጥ። እምነት የሌለው ተዋህዶን እምነቱን ያልጨበጠ በእርግጥ ፈሪ ነው፣ ድንጉጥም ነው። ዛሬ የምታያቸው የመንጋ ጀግኖች ጀግኖች አይደሉም። ራሱ ጠመንጃ የጨበጠውም ወታደር ተብዬ እነሱን አጅቦ የዘመተብህም ልባም አይምሰልህ። እነሱን ጀግና ያስመሰላቸው ያንተ ደካማነት፣ ያለመወሰን፣ ያለመጀገን፣ ያለመደራጀት፣ በስልትና በጥበብ በማስተዋል ተናበህ ያለመራመድህ ነው። ብቻህን በር ከልለህ ከመብሰልሰል ከወንድም እህትህ ጋር ተመካከር። ከልዑል ከድንግል በንስሐ ታረቅ። ስለ ቤተ ክርስቲያንህ፣ ስለ አገርህ፣ ስለ ሰንደቅህ ምከር፣ ተዘጋጅ፣ ተዋጋም። በጾምም በጸሎትም ትጋ። ዛሬም እንደ ሰማዕቱ ጊዮርጊስ ቅዱሳን መላእክትም ይራዱሃል። እንደ መልእክቱ እንደሰማኸው ብዙዎች ፈጣሪን የካደ ፈጣሪን የካዱ የናቁ በዲያብሎስ የታመኑ ናቸው። የጨለማው ገዢ ኃይላት ናቸው። አንተ ደግሞ የሥላሴ የድንግል ሰራዊት ነህ፣ የብርሃን ኃይል ነህ። እነሱ እኮ በዛ ትርጉም የለውም። አነስክ በዛ ትርጉም የለውም። አንዱን ኤልያስን ሕዝብም መንግስትም ካህንም ወታደርም አልተቋቋመው። በቁጥር ያነሰውን የእስራኤል ሕዝብ ፈርዖን ተቋቋመው? ኢያቡሳዊው፣ አሞራዊው፣ ሶርያው፣ አማሊቃው የቱ መንግስት አልተቋቋመው? ምንም በጥፋት ጎዳና ላይ ብትሆን እስራኤል ማን ተቋቋማት? ስለ አባቶቿ፣ ስለ አብርሃም፣ ስለ ነቢያቶቿ፣ ስለ ሐዋርያት ዛሬስ ልዑል አልጠበቃትም? አገሬ ኢትዮጵያ በዘመን ሁሉ በአምላኳ በድንግል ታምና ጠላቷን አልፈጨችም፣ አላጠፋችም? የነጭን ጦር ትቢያ አላደረገችም? ምን ልበልህ፣ እንዳንተ እንደዛሬው ትውልድ እምነቷን ስላልጣለች፣ በፈጣሪዋ ስለታመነች፣ ህዝቦቹ አባቶችህ ልባም ተዋጊ ስለነበሩ ዛሬ እንደተረት ትሰማለህ፣ ግን እውነት ነው። የጠፋው አንተ ስለሆንክ ልብ ግዛ። ከፈጣሪ ታረቅ፣ ተነስ፣ አትተኛ። መንግስት ለማኝ አጡ። አንተ ጀግን፣ እሱ ይለምንህ፣ ታየዋለህ። የልዑል የድንግል ህዝብ
ብታንስም ባለድሉ አንተ ትሆናለህ። ከዚህ በላይ ምንም ልል አልችልም። ወገኔ ለሁሉም ድንግልም ይርዱን። ወደ መልእክቱ ንባብ ወደ ቁጥር 4 እንግባ። አልፎ አልፎ ቆም እያደረኩ አንዳንድ ማብራሪያ ለማስገባት እሞክራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ሁሉ ጌታ ስሙ የተመሰገነ ይሁን። እመየናት የድንግል ስሙ የተመሰገነ ይሁን። አሜን። ቁጥር 4 ቀን 1 6ኛ ወር 2002 ዓመተ ምህረት ለመላው ህዝበ ክርስቲያን የተዋህዶ ልጆች በሙሉ በተዋህዶ እምነታችሁ በጽናት ለቆማችሁ በመላው ዓለም ፊት ለተፈተናችሁ ሁሉ በዛሬው መልእክት ውስጥ ስለምታገኙት ከማንሳቴ በፊት ላሳስባችሁ የምወደው ጉዳይ አለ። የእውነተኛ የተዋህዶ እምነት ከሌላ ሁሉ ከሚለያት እጅግ ብዙ ነገር ዋነኛው በተግባር ሁሉም የሚገለጸው እምነት ጽናቷ ነው። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3 ያለ እምነት ምንም አይነት መንፈሳዊ ትርፍ የለም። እምነትስ ከሌለን እንዴትስ ከእግዚአብሔር የተሰጠንን ተስፋና ስጦታ እንቀበላለን? እግዚአብሔር የሰጣቸውን ተስፋ አባቶቻችን በእምነት ተቀብለውም አይተውትም አለፉ። በእነሱም የእምነት ጽናት ፈጣሪያችን ተደስቶበታል። ያለ እምነት ፈጣሪን ማስደሰት አይቻልምና ሞትን የሚያህልዳ ሄኖክ ሳይቀምስ ያለፈው በእምነቱ ፈጣሪን ስላስደሰተ ብቻ ነው። ፈታመኖቸሩ ፈጣሪ ለበጎ ቀን የታተማችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ ከአራት ዓመት በላይ የእግዚአብሔርን ፍርድ ተስፋና ለታመኑ ልጆቹ የሰጠውን ተስፋ በተከታታይ በወጡት መልእክቶች አይታችኋል። መልእክቶቹ ሁሉም የሰው ዘር ያምነዋል ተብሎ አልመጣም። ለጥቂቶች ለተመረጡት በስጋይን የማያዩትን በእምነት ግን አጥርተው ለሚያዩት የተሰጠ የሉል ድምጽ ነው። ስለሆነም ነው በዛሬው የመልእክቴ መግቢያ በተግባር ስለሚገለጥ እምነት ላነሳባችሁ የፈለኩት። የዛሬውንም የቀደሙትንም መልእክቶች ሁሉ አንብባችሁትም ሆነ ሳታነቡት አስቀድማችሁ ታላቅ የእምነትን ምንነት አስረጅ ሆነውን የእግዚአብሔር ቃል ወደ ዕብራውያን ምዕራፍ 11 በሙሉ አንብቡት። እጅግ ብዙዎች በመልእክቱ ተሰናክለዋል። በቁጥር ቢያንሱም ጥቂቶች ደግሞ አተርፈዋል። ምኞቴ ሁሉም የሰው ዘር በእግዚአብሔር የሚገኘውን በረከትና ሕይወት ቢያተርፍ ነበር። አልሆነም እንጂ በመላው ዓለም ከተበተነ የሰው ዘር ኢትዮጵያውያን የተዋህዶ ልጆች በዚህ የመጨረሻው ፈታኝ ዘመን ከአባቶቻቸው እምነት በረከት በሰነቁት ስንቅ ባለድል ሆነዋል። ሌሎች ግን በስጋ ዕውቀታቸው በሀብታቸው በጥበባቸው ሲለኩ ሲፈትሹ ሲተነትኑ የተዘጋባቸውን መንፈሳዊ ጥበብ በዲያብሎሳዊ መነጽራቸው ሊያዩት ሲሞክሩ ተሰነካክለው ቀርተዋል። ወገኖቼ በዓለም ዓይን አትዩ፣ እግዚአብሔር በቸራቸው እምነት መንፈሳዊ ዓይን እንጂ። በዚህ መልእክት ብዙ አይነት ትችቶች፣ ስድቦች፣ ሽሙጦች፣ ቀጥተኛ ተቃውሞች ደርሰዋል። ለእውነታችን መለኪያው ይኸው ዲያብሎሳዊ ዘመቻ ነው። እንግዲህ ሁሉም ነገር ማብቃት ወደ ጽሑፉ ስትገቡ ስለምታረጋግጡት ለውሾች ይህንን የብርሃን ተስፋ አብሳሪ ቃል አትበትኑ። የቀደሙት መልእክቶች ለሁሉም የሆነው የተፈረደበትም ፍርዱን እንዲያውቅ የተጸጸተም በንስሐ እንዲመለስ ባለድሉም በእምነት ትርፉ ፈጣሪውን የቸረውን አስገራሚ ጸጋ ሊያፍስበት ነው።
ስለሆነም የሉል ብርቱካን በሁሉም ነገር ዝግጁ ሁኑ። ጊዜ ስለሌለ መልእክቱን ይደርሰው ዘንድ ይገባል ብላችሁ ላመናችሁበትና ቅዱሱ የእግዚአብሔር መንፈስ እንዳሳሰባችሁ ልክ ለየዋህ ቀን ደግቸር ለሆነ የእግዚአብሔርው ገን በፍጥነት አድርሱ። ይፍጠን ያልኩት ጊዜው በማለቁ መሆኑን ተረዱ። መልካም ይመረዳት ንባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላ ኢትዮጵያ የተዋሕዶ ቤተክርስቲያን ልጅ ለሆነ ሕዝበ ክርስቲያን በሙሉ በመላው ዓለም ተበትነ ከእውነት ጋር ቆመ በፈጣሪ ታምነ ተወደ ለበጎ ቀን በእግዚአብሔር መንፈስ ቅዱስ ታትመህ ላለህ ወገኔ በሙሉ የዛሬው መልእክቴ ጊዜው በማለቁ ለሕዝበ ክርስቲያን የተዋሕዶ ልጅ ማጽናኛ ማበረታቻ የመልእክቱንም የስርጭት ሁኔታ ለመግለጽ በአገራችን ያለውን መንግስታችንን በተመለከተ ከፈጣሪ ተላለፈበትን ሳኔ ለማሳወቅና ወገኔ የተዋሕዶ ልጆች ስለምታደርጉ ዝግጅት ለማሳሰብና ለመምከር የታሰበ ነው። አባቶቼ እናቶቼ እህቶቼ ወንድሞቼ እንዲሁም ልጆች የልዑል ልጆች የድንግል ልጆች የቅዱሳን መላእክት ወዳጆች የታመናችሁ የተዋሕዶ ልጆች ሰላምታ ይደርሳችሁ። መልካሙን ቀን በመናፈቅ በትግስት ቆማችሁ በጾም ጸሎት ተክታችሁ ረሃብን ችግርን ስራትን ስቃይን ማጣትንና መንከራተን ታግሳችሁ ለደረሰባችሁ ብርቱ ፈተና ሁሉ እምነታችሁ መመከቻ አድርጋችሁ ለበጎ ቀን ለዘላለም ለማይጠፋ እግዚአብሔር ጸጋይ ክብር ወራሽ የሆናችሁበትን ክብር የደሙን ማተም ተተግናችሁ ላላችሁ ለጨበጣችሁ ሁሉ በተወደደችሁ በተመረጠችሁ የተዋሕዶ እምነታችሁ ጸንታችሁ ለቆማችሁ ሁሉ እንዲሁም በዚች የመጨረሻው ሰዓት ከተለያየ ጥፋት መንገድና እምነት ለሁሉም የሰው ዘር ይደርስ ዘንድ በተላለፈው ሉል መግለክቶች ራሳችሁን በመውቀስ በመጸጸት ወደ አባታችሁ ወደ ቸሩ አምላክና ወደ ተወደደችው ሩሃ እናታችን ወደ ቅድስት ድንግል ወላዲተ አምላክ እቅፍ የተመለሳችሁ ሁሉ ከክብራችሁ መገለጫ ማማ ከኢትዮጵያ ጀምሮ በመላው ዓለም ለተበተናችሁ አባቶች ወንድሞች እህቶች እንዲሁም ልጆቼ በአባታችሁ በቸሩ ፈጣሪ በእናታችን በቅድስት ድንግል ማርያም ስም ያክብሩ ሰላምታዬን በድጋሚ ይድረሳችሁ። ባላችሁበት ሁሉ አምላካችንና አባታችን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ቸርነትና በረከት የእናታችን የቅድስት ድንግል ማርያም የእናትነት ጸጋ በረከትና አማላጅነት የወዳጆቻችን የሊቀ መላእክት ቅዱስ ሚካኤል የሊቀ መላእክት ቅዱስ ገብርኤል የሊቀ መላእክት ቅዱስ ሩፋኤል የሊቀ መላእክት ቅዱስ ፋኑኤል የሊቀ መላእክት ቅዱስ ራጉኤል የሊቀ መላእክት ቅዱስ ዑራኤል የሊቀ መላእክት ቅዱስ ሳቁኤል የሊቀ መላእክት ቅዱስ አፍኒን ጥበቃ ቸርነት ምልጃና ምህረት ጥላ ይክበባችሁ እላለሁ። በዛሬው መልእክቴ አንደኛ የምትጽናኑበትን የምታርሙትን የምታደርጉትን መሰረታዊ ጉዳይ በማንሳት ለመምከር፣ ሁለተኛ ጊዜው በማለቁ በመፈጸሙ ለንተናይ ዝግጅት እንድታደርጉ ለማሳሰብ፣ ሶስተኛ በአሁኑ ሰዓት አገዛዙን አክብዶ ያለው የኢትዮጵያ መንግስት ድል ፈንታው መጠናቀቁንና ይህንንም የእግዚአብሔር ወዳጆች እንድታውቁ በዝርዝር ለማሳወቅ የተዘጋጀ መጨረሻ የመሰናዶ መልእክት ነው። ወደ ዝርዝር መልእክቶቹ ከመሄዳችን በፊት ጠቅለል ያለ የመግቢያ ማገናዘቢያዎችን እናንሳ። ሁላችሁም እንደምታዩትም እንደሰማችሁትም ዓለማችን ሲመከር ሲዘከር ሲገሰጽም ቆየ። ነገር ግን አላዳመጠም። እንዲያውም በንቀቱ ዘለቀና አቀ የጸባዖትን ቃል አቃለለ። በቸርነቱ በፍቅሩ ወሰን ያልተበጀለት አምላክ በዘረጋለት ምረት ላይ አላገጠ። ተወቀሰ አልሰማም፣ ተገሰጸ አልደነገጠም፣ ተመታም ግቦ አልተሰበረም። ታዲያ ምን ይደረግ? ሁሌ በፈጣሪ ላይ ታብዮና አላግጦ መኖር አይቻልም። ትግስትም ቸርነትም ሁሉ ማብቂያ አለው። ስለሆነም የግድ የታበየ ልበ ደንዳና የግሚ ገጥመውን ጣመቅመስ ነው። ዛሬ የምታዩትን እያያችሁ ነው። ምድር በየሳምንቱ የመንቀጥቀጥ ምልክቷን እያሳየች ነው። ሲቢስም እንደ ሃይቲና እንደ ቻይና የማጥፋት በትሯን ያሳረፈች ነው። የካርቦን ልቀት እንቀንሳለን ብለው የተሰበሰቡ 15000 ሊቆች የ195 አገሮች መሪዎችና አጃቢዎች ተሰብስቦ ሲደናቆሩ ሰምተናል። ደቡብና ሰሜን ጫፍ ያለው በረዶ ቀለጠ፣ የምድር ሙቀት ጨመረ እና ቆሞ ሲሉ ሰማን። ልብ በሉ መልእክት 1 2 3 ምን እንዳሉ ይሁት። እነሱ ይህንም ብለው ሲመለሱ ሉል ጠፋብን ያሉትን በረዶ በቤታቸው ደጅ በአውሮፓ በአሜሪካ በኤሽያ
የሁለት ሜትር ከፍታ ያለው በረዶ ከመረላቸው። ታዲያ ማን ነው ያየር ንብረቱ ባለቤት? የዲያብሎስ ሊቃውንትና መሪዎች ወንስ የሰራዊት ጌታ እግዚአብሔር? ህሊናው ያልታወረ ያውቃል። የተከደነበት ደግሞ በለመደው የዲያብሎስ ቱልቱላ ይደናበራል። የሚደንቀው ከተሰብሳቢዎቹ ውስጥ አንድ መሪና ያየር ሊቅ ነኝ ባይ የፈጣሪ ተግሳጽና ቁጣ ነው ሲል አልተሰማም። ከኛው አገር ጉድ ጀምሮ ሁሉም ሊቃዊ ትንታኔ ሲሰጡ ሰምተናል። ድሆች መሪዎች ደግሞ ዶሮ ብታለም ጥሪዋን እንዲሉ በዚህ አጋጣሚ ሰፋ ያለ የልመና አቁፋዳ አስተናርተው ይዘው ቢቀርቡም በተስፋ ሰነድ ብቻ ተመልሰዋል። ምክንያቱም የጌቶቻቸው ቤት እንደ ዶሮ አፍሶ የሚሰጥበት አልሆነም። የገንዘቡ ምንጭ መንፎልፎሉ ቀረና ጭልጭል ይል ጀምሯል። ኢዮብ 38 ከቁጥር 27 እስከ 30 መጽሐፈ ሄኖክ ምዕራፍ 16 ከቁጥር 18 እስከ 37 ለንጽጽር ይመልከቱ። እዚህ ላይ አረፍ እንላለን። ንባባችንን ካቆምንበት ከገጽ 3 እንጀምራለን። አውቀን በለጸግን አወቅን በለጸግን ተመነጠቅን የሚሉ ሁሉ ወደ ጨለማ የሚወስዳቸውን ጎዳና ጀምረዋል። ፍጥነቱም ከእንግዲህ እጅግ ይጨምራል። ከአንዱ የሳት ወንፊት ወደሚጠበው የሳት ወንፊት በመልእክቶቹ እንደተገለጸው እየተሸጋገሩ የተጻፈላቸውን ጎዳና ተያይዘውታል። እኛም በፈጣሪያችን ጉያ ሆነን የሚሆነውን መታዘብ ብቻ ነው። ስለ መልእክቶቹ 1 2 3 ስርጭትና የት ድረስ እንደሄዱ ብታውቁ መልካም ነው። በእንግሊዝኛ ቋንቋ የተዘጋጀው የተሟላው መልእክት ከዚህ በሚከተሉ አገሮች ኤምባሲዎች ባደራ እንዲረከቡ ከነሸኙ ተልኳል። በሸኙ ደብዳቤ ውስጥ የተጠቀሰው ለየተወከሉበት አገር መሪዎች እንዲሰጡና ህዝባቸውም እድል ፈንታውን እንዲያውቅ እንዲያደርጉ ተገልጾላቸዋል። እነማን እነማን ደረሳቸው? ከሞላ ጎደል ከዚህ የሚከተሉት ናቸው። የተባበሩት መንግስታት፣ የአውሮፓ ህብረት፣ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ጃፓን፣ ቻይና፣ ራሻ፣ ስዊድን፣ ኖርዌይ፣ ብራዚል፣ ህንድ፣ ግብጽ፣ ኢራን፣ ደቡብ አፍሪካ፣ አውስትራሊያ፣ ጆርዳን በቀጥታ ሲደርሳቸው ሳውዲ፣ ስፔን፣ ፖርቹጋል፣ ዱባይ፣ የመን፣ ኦማን፣ ኤሚሬትስ፣ አርጀንቲና፣ ኮስታሪካ፣ ሃይቲ፣ ፍልስጤም፣ ናይጄሪያ፣ ኮሶቮ፣ ቪየትናም፣ አልባኒያ፣ መቄዶኒያ፣ ኔዘርላንድ፣ ሆንግ ኮንግ፣ ታይላንድ፣ ካምቦዲያ፣ ግሪክ፣ ቤልጅየም፣ ኬንያ፣ ቆጵሮስ፣ ስዊዘርላንድ፣ ማሌዥያ፣ ስኮትላንድ፣ ባንግላዴሽ፣ አየርላንድ፣ ኢታሊያ፣ ቫቲካን፣ ካናዳ፣ ኦስትሪያ፣ ፓኪስታን ለነዚህና ለሌሎችም በተዘዋዋሪ እንዲደርሳቸው ተደርጓል። ከሰላሳ የማያንሱ የታወቁ በአውሮፓ፣ በኤሽያ፣ በአሜሪካ፣ በመካከለኛው ምስራቅ ያሉ የእምነትና የሙያ ዩኒቨርሲቲዎች፣ ሚዲያዎች፣ ፕሬሶች፣ ጋዜጣና መጽሔቶች በኢሜይል አድራሻቸው ደርሷቸዋል። እነዚህ ዋና ዋናዎቹን ለመጥቀስ CNN, Press TV, BBC, The Economist, Newsweek, Washington Post, Middle East Journal, Media Sultan, Dabub China Morning Post, Networks, የመሳሰሉ መጽሔቶች፣ Georgetown University, International School of Bremen, German, ከዩኒቨርሲቲዎች Saint Mary University, Catholic, British School, Washington, Oxford University, Global Head of Security, Central European University, Athens University, British Columbia, Pacific Institute for Climate Solution, Australia, Innsbruck University, University of Pennsylvania, እና ሌሎችም። ከላይ በከፊል የተዘረዘሩት አገሮች ተቋሞች፣ ሚዲያዎች፣ ፕሬሶች፣ መጽሔቶች፣ ዩኒቨርሲቲዎች ደርሷቸው እኔም መድረሱን አረጋግጬ እነሱም ሰምተው ንቀው ትተውታል። አንድ መጽሔት ብቻ እሱም ዘኢኮኖሚስት የተባለ አርሞ ቀንሶ ጨምሮ ለማውጣት ፈቃድ ቢጠይቀኝም የእግዚአብሔር ትእዛዝ አይለወጥም አይሻሻልም ብዬ
ቋንቋና የቋንቋ አጠቃቀሙን ብቻ ማስተካከል እንደሚቻል በአክብሮት ገልጬለታለሁ። ይህ ሁሉ የተበተነው በእኔ በኩል ቢሆንም ሌሎች ወንድሞቼና እህቶቼ እንዲሁም በተዋህዶ እምነታቸው የተነከሩ አባቶች፣ እናቶችና ወጣቶች እጅግ በብዙ እንዲሰራጭ አድርገዋል። ሁለት ሶስተኛው የዓለም ክልል ደርሶታል ማለት ይቻላል። በመልእክቱ ስርጭት አብዝታችሁ ለደከማችሁ ወንድሞቼና እህቶቼ እንዲሁም ወጣት ልጆቼ እግዚአብሔር ይባርካችሁ፣ የበጎን ቀን ወራሽ ያድርጋችሁ። አይዟችሁ፣ እነሆ ጊዜውም ተጠናቋል። የአገሬ መሪዎች ስለ መልእክቱ ምን ያህል ያውቃሉ? ባጭሩ ሁሉም መልእክት ደርሷቸዋል፣ በሚገባም ያውቃሉ። መልእክት አንድን በመረጃ ሰራተኞቻቸው፣ መልእክት ሁለትን አማርኛና እንግሊዘኛውን በቀጥታ ለራሳቸው ለጠቅላይ ሚኒስትር 133 ገጽ ያቀፈውን ሙሉ መልእክት አማርኛውንም እንግሊዘኛውንም እንዲሁ በቀጥታ ለጠቅላይ ሚኒስትር የደረሳቸው ሲሆን ይህ መልእክት ለሕዝበ ክርስቲያኑ ሲሰራጭ ደግሞ ለጠቅላይ ሚኒስትራችን በዚህ መልእክት ውስጥ የምታዩትን ሶስተኛ ደብዳቤ እንዲደርሳቸው ተደርጓል። በአጠቃላይ ይህ ለሕዝበ ክርስቲያኑ የተዘጋጀ መካሪ አበረታች አዘጋጅና ስለ ወቅቱ አመላካች መልእክት ስታገኙ ለመንግስትም የሄዱትን ሸኚ ደብዳቤዎች በሙሉ ታገኙታላችሁ። እንግዲህ ልብ ልትሉት የሚገባው በግሌም ሆነ በወንድሞቼና እህቶቼ በኩል ከአራት አመት ጀምሮ ማለትም ከ1998 ዳር 7 ጀምሮ ለመላው የሰው ዘር የፈጣሪን ፍርድ በተከታታይ ስናሳውቅ ቆይተናል። ሁሉንም ሂደት እንደተረዳችሁት ይህንን እውነትና የፈጣሪ ፍርድ አንድም መንግስት፣ አንድም ድርጅት ወይም ሚዲያ ወይም ፕሬስ ትንፍሽ አላለም። በእኛ አገር ያልደረሰው የለም። ድርጅት፣ ሚዲያ፣ ግለሰብ፣ መንግስት፣ የሃይማኖት ተቋም ወዘተ ሁሉም ተዳርሷል። ስለ ዲያብሎስነታቸው ታዲያ ከዚህ የበለጠ ምንም ማስረጃ ያስፈልጋል? በቤተ ክርስቲያናችን ያሉትስ በራሳችን የተዋህዶ ቤታችን ተኮልኩለው በዘመኑ አጠራር ኦርቶፔንጤ ጸጋ ቅባት የሚል ስውር ማጥቂያ ይዘው በእኛ የእምነት ቋንቋ እየማሉ እንደ ምስጥ የእምነት መሰረታችንን የሚቦረብሩ የዲያብሎስ የውስጥ አርበኞች ሆነው ሕዝበ ክርስቲያኑን ከአባቶች መንገድ ሊያወጡ እየደከሙ ያሉ አሉ። የተዋህዶ እምነታችን የራሷ ቀኖና፣ የራሷ ሥርዓተ ቤተ ክርስቲያን፣ ሥርዓተ አምልኮ ያላት ናት። የማስተማር ሥርዓቷ፣ የዜማ ሥርዓቷ፣ የአምልኮ ሥርዓቷ፣ የአጽዋማት ሥርዓቷ፣ የመዘከርና የበዓላት አከባበር ሥርዓቷ ሁሉ በአባቶቻችን ያልተቋረጠ የእምነት ትግል የተገነባ ነው። ታዲያ ለጥፋቷ የሚዘምቱና የሚሰሩ ከውጭ ያሉ ብቻ አይደሉም። ነገር ግን የበግ ለምድ ለብሰው በራሷ ቋንቋ እየማሉ ከውስጥ ሆነው የሚበረብሩ እንጂ እነዚህንም የበግ ለምድ ለባሾች በዚህ መልክ ራሳቸውን ሲገልጡ ታውቋቸዋላችሁ። ያሬዳዊ ዜማችንን ሲያጠፉ፣ ትውፊታችንን ሲያናንቁና ሲጥሉ፣ ሲሽሩም፣ የአምልኮ ሥርዓቱን ሲንዱ፣ አጽዋማትን ሲያበላሹ፣ የበዓላት አከባበርን እንደ ኋላ ቀርነት ሲቆጥሩ፣ የአባቶችን ድንበር ሲያፈርሱ ታገኟቸዋላችሁ። ከዚህም በላይ በእምነቱ ቤት የሚያገለግሉት የሚኖሩት ለእምነቱ ከፈጣሪ ለሚገኘው በረከትና ሕይወት ሳይሆን ከአገልግሎት ለሚገኝ የሥጋ ትርፍ ሳንቲም ብቻ ነው። እነዚህንም ሳንቲም በወደቀበት ከክብራቸው ወድቀው ሲያንሱ ታያችኋላችሁ። ለመሆኑ የትኞቹ አባቶቻችን ናቸው ለገንዘብና ለሆዳቸው ሲሉ ቃሉን፣ ዜማውን፣ ትምህርቱን ሲቸረችሩ የነበሩ? ትምህርቱን፣ ዜማውን፣ ዝማሬውን ከሚወዱትና ከታመኑለት አምላክ የሚመጣውን ወቀሳም ሆነ በረከት እንዲሁም የፍርድ ቃል ሁሉንም ስለ ራሳቸው ሥጋ ሳይጨነቁ በነጻ ያገለግሉ አልነበረም? ራሳቸውን ጎርተው ተርበው ተንከራተው
ሰማያዊን ዋጋ በመናፈቅ አልነበረም ወይ የንግድነት ዘመናቸውን የከደኑት? የቱን ህንጻ ገነቡ? የቱን መኪና አሽከረከሩ? የቱንስ የጣፈጠ ምግብ በሉ? ሁሌ ተርበው ምንም ተንከራተው አይደለም እንዴ ለዛሬው ዓለም ያስደመመና ያስገረመ የምነታቸውን በረከት ያተረፉልን? ዛሬ ግን የሚያስደንቁ ሰዎች ተፈጥሯል። ደፋሮች ናቸው። በሉል ደም ላይ ይረማመዳሉ። መዳኛቸውን መነገጃ አድርገዋል። የተሰጣቸውን አንደበትና ልሳን ለንግድ ለስጋ ትርፍ አውለውታል። በርግጥ አይብሉ አይባልም፣ ለዕለት ኑሯቸው አይድከሙ ማለትም አይቻልም። የሚኖሩት ለእምነታቸው ከሆነ የዕለቱን እንጀራ ከሸፈኑ በበቃቸው ነበር። እነሱ ግን ፍጹም ለንግድ አውለውታል። ቃሉን እንደ ሸቀጥ እየቆነጠሩ ቁጥር 1 ቁጥር 2 እያሉ የማያቋርጥ የፋብሪካ ምርት የሚያወጡ ይመስላሉ። በግሌ ከልዑል የተላከን መልእክት ላኩላቸው በአሁኑ ሰዓት ታዋቂ ሰባኪያን የሚባሉ ናቸው። ለአገልግሎታቸው ክብር ሰጥቼ በቅድሚያ ነበር ሙሉን መልእክት ላኩላቸው። ተደስተው የተቀበሉ እንዳሉ ሁሉ ከስውር የጥፋት ስምሪታቸው ጋር የተጋጨባቸው ደግሞ በመልእክቱ ላይ ያልተገባ ነቀፋና ትችት ሲሰነዝሩ ተሰምተዋል። እኔ ግድ የለኝም፣ ለግሌም ለሚደርሰው ጉዳት ምንም ስፍራ አልሰጥም። በእግዚአብሔር መንፈስ ቅዱስ ታዝዤ ላስተላለፍኩት መልእክቶች ሁሉ የሚከፈለውን ዋጋ ልከፍልበት ስለሆነ በድጋሚ ለማረጋገጥ የምወደው በእግዚአብሔር ሥራ ላይ እንቅፋት እንፈጥራለን ብላችሁ ለምትደግሙ ሁሉ ሰዓቱ ስለተፈጸመ ዋጋ መክፈላችሁ የማይቀር ይሆናል። 133 ገጽ 33 ገጽ ያያዘውን መልእክት በነጻ ሰጣችሁ በአክብሮት በፖስታ ታሽጎ ለመምህር ከሌ ይያልኩ ነበር። አክብረው ለተቀበሉት አክብሮቴን እየገለጹ ላላጋጮቹ ደግሞ የሉልን ፍርድ በትግስት ተጠብቁ ላለው። እኛ ከራሳችን አንናገርም፣ እግዚአብሔር መንፈስ ቅዱስ እንደመከረን በአንደበታችንና በልባችን ፈቃዱን እንዳኖረ መጠን እንጂ። ለሁሉም የሚናገሩትን ስሙ፣ ክፉንም ጣሉ፣ በጎን ጨብጡ። እነሱ ለስጋቸው ይድከሙ፣ እናንተ በእግዚአብሔር ጸጋ የሚጠቅመውን ያዙ። ምንጊዜም ከመንገድ የወጣውን ጣሉ። ራሳችሁን፣ ቤተ ክርስቲያናችሁን፣ የጸናች የተዋህዶነታችሁን ጠብቁ። በዚህ አጋጣሚ የእግዚአብሔር ባርኮት የሚገባቸው አሉ። ምንም እንኳን በውስጣቸው የተለያየ ዓላማ ያነገቡ ከጠላት ሰፈርም ከማኅበሮቹም የተቀደሰ ተግባር ውስጥ እግራቸውን የተከሉ ሁለት ዛፍ ላይ እንደ መውጣት ያህል እንደ አንጋሬ የተወጠሩ ቢኖሩም በውስጣቸው ያሉ ቅኖች ይበዛሉና እንደ ማኅበረ ቅዱሳን፣ የሰንበት ትምህርት ቤቶች፣ የጽዋ ማኅበራት እንዲሁም የተለያዩ መንፈሳዊ ማኅበራት ሁሉ እግዚአብሔር ይባርካችሁ፣ የአባቶቻችን እምነት ጽናት ያልብሳችሁ እያልኩ በውስጥም በውጭም ያለ የከፋ የዲያብሎስ ውጊያ ቢበረታባችሁም ማብቂያው ላይ ናችሁና ይዟችሁ ላለሁ። እንዲሁም ለጸናች የተዋህዶ እምነት በጽናት የቆማችሁ አባቶቼ፣ እውነተኛ ባህታውያን፣ በየበረው የወደቃችሁና የምትንከራተቱ መነኮሳት፣ ከዘመኑ የዲያብሎስ አሽከርነት ራሳችሁን በማራቃችሁ ተገልላችሁ ተገፍታችሁ በእንክርት የምትገኙ በከፍታም በዝቅታም ያላችሁ እውነተኛ የእግዚአብሔር አገልጋዮች ሁሉ እግዚአብሔር ይባርካችሁ። ቸሮ አምላክ ለበጎ ቀን ያተማችሁ ናችሁና አይዟችሁ። ወጣት የተዋህዶ እምነት አርበኞች በርቱ፣ ዘወትር በልዑል ቅዱስ መንፈስ የምትቃጠሉ ሁኑ። እኔም አጠገባችሁ ነኝ፣ ከወንድሞቼና እህቶቼ ጋር በመሃላችሁ አለሁ። ሁሉንም እያየሁ እየታዘብኩ ነው። ደስ የሚበላችሁ ሁሉ አልቋልና አብቅቶ አገራችን ኢትዮጵያን ቅን የዋህ ትሑት ልጆቿ ወደ ብርሃን ይሸጋገሩ ዘንድ ታዟል። ይህም ላለው መንግሥት ተገልጾለታል። እኛም ለመጨረሻው ሰዓት በጥፍራችን ቆመናል። እዚህ ላይ ትንሽ ብናብራራው ደስ ይለኛል። ብዙ ወገኖች ስለ ጊዜው ማለቅ ሲነገራቸው ነገ የሚፈጸም እየመሰላቸው ብዙ ስተት ውስጥ የሚወድቁ ሰዎች አሉ። በእግዚአብሔር ፊት አንድ ቀን 1000 ዓመት ነው፣ 1000 ዓመት ደግሞ አንድ ቀን። ቀን፣ ሰዓት፣ ጊዜ ሁሉ በእግዚአብሔር ዘንድ እንጂ በማንኛችንም ዘንድ ተቆርጦ አይገለጥም።
ይህን የሚያደርጉ ካሉ ከስተት የሚመነጭ ነው። እግዚአብሔር በዘመናት ሁሉ ሁሉንም ነገር በትግስት እንዲከናወኑ ያደርጋል። ዛሬ የሚያልቁ የሚመስሉን ብዙ ነገሮችን እንሰማለን። አሁን በዚህ መልእክት ውስጥ እንደምትሰሙት ጊዜው አልቋል ይላል። እርግጥም አልቋል። ልክ ወደነ ሙሴና ወደነ ኢያሱ ታሪክ ስንሄድ የእስራኤል ሕዝብ ነጻ እንዲወጣ የእግዚአብሔር ፈቃድ ሲሆን ሂድ ሕዝቦቼን ነጻ አውጣ ጊዜው አልቋል ብሎ እግዚአብሔር ሙሴንና ኢያሱን ሲልክ ጊዜው ስላለቀም ነው ወደዛ የሄዱት። ሄደው ግን ወዲያውኑ የእግዚአብሔርን ሕዝቦች ነጻ አላወጡ። በጊዜ ሂደት በጊዜ ርዝመት በብዙ ትግል በብዙ ፍጅትና ፍጭት ነው የእግዚአብሔር ሕዝቦች ነጻነታቸውን ያረጋገጡት። ምን ያህል ጊዜ እንደፈጀ እኛ በእግዚአብሔር ቃል ውስጥ ስላልተገለጸ እንዲህ ነው ማለት አንችልም። ዛሬ ይህንን መልእክት ሳነብ 8 ዓመት ገደማ አልፎታል። ይህ በዚህ 8 ዓመት እንደምታዩት ብዙ ነገሮች ተከናውነዋል። የኢትዮጵያ ገዢ መንግስታት እንዲሁም ደግሞ የዚሁ ዘመን የዲያብሎስ አሽከሮች ምን ቀውስ ውስጥ እንደገቡ ሁላችንም የምንመሰክረው ነው። የኛ አገር ገዢ ዛሬ በህይወት የሌሉት ከሳቸውም ጋር እምነታችንን የሚያሩ ነበሩት አባ ጳውሎስ ከዚህ ሁሉ ወደ እውነቱ ዓለም ሄደዋል። የእግዚአብሔርን ፍቃድ መፈጸም ስለተሳናቸው በግሳጼና በቁጣ እግዚአብሔር በፍርድ አካቷቸዋል። የነሱ ሥርዓት ዛሬም አልሞተም። የነሱ ተቀጥያዎች ዛሬ መልካቸውን ቀይረው ዛሬም የኢትዮጵያን መከራና ችግር እያበረከቱ እዚህ ሰዓት ላይ አድርሰውናል። ትግሉ ቀጥሏል። የእግዚአብሔር ሕዝቦችም ከእግዚአብሔር የሚወሰደውን እርምጃ እየተከታተሉ በትዕግስት ውጤቱን እየጠበቁ ይገኛሉ። እግዚአብሔር ለምን ጊዜውን አዘገየው? ለምን ነገውን አያከናውንም? የምንል ሰዎች እንኖራለን። እውነት ነው፣ ሁላችንም ይህን እንመኛለን። እግዚአብሔር ግን ዓላማ አለው። አውቀው ተጠንቅቀው ንስሐ ገብተው ተዘጋጅተው የጠበቁት በሱ ጉያ የተሰበሰቡት እነሱ ምንም ችግር የለባቸውም። የተዘጋጁ ስለሆኑ ምንም የሚያስፈልጋቸው ነገር የለም። እግዚአብሔር ግን ስለሚጠፉት ወገኖች ስለሚገደው በዚህ መከራ ውስጥ በዚህ ውጣ ውረድ ውስጥ በዚህ ግሳጼ ውስጥ በሚከናወኑ ፈተናዎች ውስጥ እንደገና ልብ ገዝተው እንደገና ደግሞ ተጸጽተው በጉዳት በግሳጼ በማጣት ከነበሩበት ክብር በመውረድ ከከመሩት ከሰበሰቡት ሀብት ሁሉ ጎድለው በጤናም በንብረትም በማናቸውም መልኩ ግሳጼን እያገኙ ወደ እውነቱ እንዲመለሱ ተደርጓል፣ እየተደረገም ይገኛል። ይህ የሚሆነው ደግሞ እግዚአብሔር ወዲያውኑ ዛሬውኑ ሁሉንም ማጠናቀቅ አቅቶት አይደለም። ነገር ግን እነዚህ ሰዎች እየተማሩና እያስተዋሉ ከወደ እውነት እንዲመጡ ነገ ደግሞ ያወቁ የነቁ ያስተዋሉ እውነተኛ የተዋሕዶ አርበኛ እንዲሆኑ ፈቃዱ ስለሆነ ብቻ ነው። ዛሬ ይህ ሁሉ እየተከናወነ ወደ ጫፉ ደርሰናል። ዛሬም ግዢዎቻችንና የዘመናችን ዘረኞችና ጨካኞች ደግሞ እየጠፉ በእነሱ ጥፋት ህዝባችን ሊሆኑ የሚገቡ በመጎዳት በዛ ውስጥ እየተፈረመረሙ የሚድኑ ደግሞ ወገኖች እንዳሉ ሁላችሁም ልታስተውሉ ይገባል። ጊዜ የሚረዝመው እግዚአብሔር ህዝቦቹን ለመታደግ በመፍቀዱ እንጂ ማንም ይህንን ክፉ የጨለማ ዓለም የሚሸከም ህሊና የለውም። እግዚአብሔርም ትግስቱ አልቆ ይሄ ያበቃ ጊዜ ነው። ስለዚህ መልእክቶችን ስትረዱ በጊዜው እጥረትና ርዝመት አይምሯችሁ እንዳይሰናከል አደራላችኋለሁ።
ወደ ንባቤ መለሳለሁ። እንዲሁም በዚህ አጋጣሚ የእግዚአብሔር ባርኮት የሚገባቸው አሉ። ምንም እንኳን በውስጣቸው የተለያየ ዓላማ ያነገቡ ከጠላት ሰፈርም ከማህበሮችም የተቀደሰ ተግባር ውስጥ እግራቸውን የተከሉ ሁለት ዛፍ ላይ እንደመውጣት ያህል እንደ አንጋሬት የተወጠሩ ቢኖሩም በውስጣቸው ያሉ ቁሞች ይበዛሉና እንደ ማህበረ ቅዱሳን የሰንበት ትምህርት ቤቶች የጽዋ ማህበራት እንዲሁም የተለያዩ መንፈሳዊ ማህበራት ሁሉ እግዚአብሔር ይባርካቸው የአባቶቻችን የእምነት ጽናት ያላብሳቸው ይያልኩ በውስጥም በውጭም ያለ የከፈ ዲያብሎስ ውጊያ ቢበረታባችሁ ማብቂያው ላይ ናችሁና አይዟችሁላለሁ። እንዲሁም ለጸናቸው የተዋህዶ እምነት በጽናት የቆማችሁ አባቶች የእውነተኛ ባህታውያን በየበረው ወደቃችሁና የምትንከራተቱ መነኮሳት ከዘመኑ የዲያብሎስ አሽከርነት ራሳችሁን በማራቃችሁ ተገልላችሁ ተገፍታችሁ በእንክርት የምትገኙ በከፍታም በዝቅታም ያላችሁ እውነተኛ እግዚአብሔር አገልጋዮች ሁሉ እግዚአብሔር ይባርካችሁ። ቸሩ አምላክ ለበጎ ቀን ያተማችሁ ናችሁና አይዟችሁ። ወጣት የተዋህዶ እምነት አርበኞች በርቱ። ዘወትር በሉል ቅዱስ መንፈስ የምትቃጠሉ እኔም አጠገባችሁ ነኝ። ከወንድሞቼና እህቶቼ ጋር በመሃላችኋለሁ። ሁሉንም እያየሁ እየታዘብኩ ነው። ደስ የሚበላችሁ ሁሉ አልቋልና አብቅቷል። ሀገራችን ኢትዮጵያ ቀን የዋህት ሁት ልጆቿ ወደ ብርሃን ይሸጋገሩ ዘንድ ታዟል። ይህም ላለው መንግስት ተገልጾለታል። እኛም ለመጨረሻው ሰዓት በጥፍራችን ቆመናል። ቃሉን ስለደገምኩት ይቅርታ። በዋናው መልእክት እንደተረዳችሁት ዓለም ዋሾ ቀጣፊ አታላይ የዲያብሎስ ቀጥተኛ አገልጋይ መሆኗን መስክራለች። መልእክቶቹ የደረሷቸው አገሮች በንቀት ተሞልተው ዛሬም ሶዶምን በሕጋቸው እያጸደቁ ነው። የቁርቦቹን እነ ህንድን መጥቀስ ይቻላል። ይህ ዓለም ምን ያህል እንደበሸቀጠ ልትረዱ ትችላላችሁ። በጥቅሉ ከተወሰነ ሰው በስተቀር የሚበዛው እዛው በጨለማ እየዳከረ በአመጽ ገፍቶ የቁጣው እሳት እስከሚበላው እየጠበቀ ይገኛል። በመጀመሪያ ገጽ እንደገለጽኩት በዚህ መልእክቴ ሶስት መሰረታዊ መልእክቶችን ለማስተላለፍ የታሰበ ሲሆን በአንደኛው ተራ ስለተጠቀሰው ብናነሳ ሁላችሁም እንደምትረዱት የተዋህዶ እምነታችንን ከሁሉ የሚለያት ልጆቿ ዘወትር በእግዚአብሔር ሕግ እየተደሰቱ በቅድስና ሕይወት ተሞልተው በዜማው፣ በዝማሬው፣ በመሐሌቱ፣ በወረቡ፣ በቅኔው ረክተው በአምላካቸው በረከት ረስርሰው ትሁት፣ ደግ፣ ቅን፣ የዋህ በሆነ የየዕለት ሕይወታቸው አምላካቸውን መስክረው እውነትን አንግሰው ሐሰትን አርቀው ለበጎ ሥራ ተግተው ቅድስናን ከሚያጎድፍ ሕይወትንም ከሚያጠፉ ኃጢአት ርቀው ሌብነትን፣ ውሸትን፣ በሐሰት መመስከርን፣ ንቀት፣ ጥላቻን፣ አባት እናት ያለማክበርን፣ ወንድም መጥላትን የመሳሰለውን የኃጢአት አዝመራ ከልባቸው ነቅለው እንዲጓዙ ከአባቶች ጀምሮ እያስተማረች ያለች ቤተ ክርስቲያን ናት። ስለዚህ ለበጎ ቀን የታተማችሁበትን ቅዱስ መንፈስ ከሚያሳዝን ተግባር እርቃችሁ በንስሐ ተፈውሳችሁ በፊታችሁ ለቀረበው በረከት ልትዘጋጁ ይገባል። ጌታ በእናንተ የሕይወት ምስክርነት በፊቱ በብርሃንነት ልትመላለሱ ወዷችኋል። ሀገራችን ኢትዮጵያን የዙፋኑ ማረፊያ፣ የስሙ መመስገኛ፣ የበረከቱ መፍሰሻ ምንጭ ትሆን ዘንድ ወስዷል። ከዓለም ሁሉ አብልጦ ወደዳችሁ። የሚወዳትን እናቱን ለእናንተ እናት ትሆናችሁ አለ። ሚካኤልን፣ ገብርኤልን፣ ሩፋኤልን፣ ፋኑኤልን የሁላችንም ጋሻና የበረከት መፍሰሻ አደረገ። በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ አምላካችሁን ውደዱ። በምልጃዋ ከዚህ ያደረሰቻችሁን ድንግልን ውደዱ። በሕይወት ትኖሩ ዘንድ በምልጃው በጥበቃው የረዷችሁን ቅዱሳን መላእክትን እነ ገብርኤልን፣ እነ ሚካኤልን፣ ሩፋኤልን፣ እነ ፋኑኤልን፣ እነ ራጉኤልን፣ እነ ዑራኤልን ውደዱ፣ አክብሩም። ዓለምን አትምሰሉ፣ ከርኩሰት ሥራቸው ራቁ። በተለያየ ሥጋ ትርፍ እየተደለላችሁ ለዲያብሎስ ካደሩ የጨለማ ሠራተኞች ጋር አትተባበሩ። ሁለት እግር ስላላችሁ ለዛፍ ልትወጡ አትችሉምና ወደ ፈጣሪያችሁ ብቻ አስቡ። ዛሬ በአገራችን ያለው ሥርዓት ፍጹም ዲያብሎስን ያነገሰ ነው። የመናፍቅ የተረታማኞች ጠበቃ ነው።
ጥንቆላን ኮከብ ቆጠራን ልዩ ልዩ ትብታብን ያጎለመሰና በዚያም የሚገለገል ነው። ታዲያ ከዚህ ስርዓት ጋር ወግኖ ነገ ደግሞ የእግዚአብሔርን ቀን አገኛለሁ ማለት ከንቱ ዘዴና ምኞት ነው። ዲያብሎስ እጅና እግሩ ሲቆረጥና ሲጣል ሰራዊቱም አብሮ ይወገዳል ይጠፋል። ምሳሌ ላንሳላችሁ። መንግስታችን ዛሬ ምርጫ ያያለ ይዳክራል። የዚህ ምርጫ መራጭ ተመራጭ አስመራጭ ታዛቢ ጠባቂ አስፈጻሚ መሪም ሁሉ የሚደክሙት ለማን ነው? የሚለፉት የትኛውን ስርዓት ለማጽናት ነው? አሁን የጨለማውን ስርዓት የዲያብሎስን ስርዓት ለማንገስ ነው? ከዚህ የዘለለ ምንም ተግባር የላቸውም። ታዲያ ከዚህ የጨለማ ስራ ጋር እግዚአብሔር ምን ግንኙነት አለው? እግዚአብሔርን የሚሹ በእምነት በጽናት ፈጣሪ የገባላቸውን የተረጋገጠ ተስፋ የቀኑን መድረስ በመናፈቅ የሱን ብርሃናዊ መንግስት በጉጉት በመጠባበቅ ላይ ይገኛሉ እንጂ በጨለማው አሰራርና በዲያብሎስ የውሸት ተውኔትና ድራማ እየተጠለፉ በፍርፋሪ እየተደለሉ አይወድቁም። የእግዚአብሔር ህዝቦች ምርጫቸው እነሱ የሚወዱት እሱም የሚወዳቸው ቸሩ ፈጣሪ ሊያቆምላቸው ወሰነውን የራሱን ብርሃናዊ አገዛዙን እንጂ ሲፈጫቸው ሲቆላቸው ለጥቂቶች የዲያብሎስ ውላጆች ቆሞ ሲያሰቃያቸው የኖረውን የጨለማ አገዛዝ አይደለም። ዲያብሎስ እኮ ትላንት ያያችሁትን የጨለማ ስርዓት በምርጫ ተብዬ የዲሞክራሲ ድራማ መልሶ ለመጫን ነው የህልም ሩጫ የያዘው። ያ ዘዴ ለረጅም በሺዎች የተቆጠሩ ዘመናት እግዚአብሔርን ህዝብ ሲፈጭበት ሲቆላበት ኖሯል። ዛሬ ያ ዘመን ዳግም ላይታይ ሞቶ ሊቀበር በልዑል አምላካችን ተወስኗል። ቅድሚያ የብርሃን ክብርንና ነጻነቷን ከመላው ዓለም ካሉ አገሮች ቀድማ ትጎናጸፍ ዘንድ ኢትዮጵያ ታሰበች። ከመልእክቱ እንደምትረዱት ኢትዮጵያ የዓለም ብርሃናዊ የልዑል አገዛዝ የዙፋኑ ማረፊያ እንድትሆን የተመረጠች በመሆኑ በቀጣዩ ነጻ ለሚወጡ አገሮችና ህዝቦች መሰብሰቢያ መደራጃ ሙሉ መንፈሳዊና ስጋዊ አመራር ማግኛ ስለምትሆን ያለው ያሁኑ መንግስትም መንግስታዊ አስተዳደሩን በልዑል ለተቀቡና ለተሾሙ ህዝቦች እንዲያስረክብ ተወስኖበታል። የኢትዮጵያ ወደ ብርሃናዊ አክብሯ መምጣት ለዓለም ደግሞ የሚጠፋው ጠፍቶ የሚቀረው ቀርቶ ለልዑል በረከትና ጉያ የመሰብሰቡ ምልክት ይሆናል። ዲያብሎስ ለዘመናት የዘረጋውን የጨለማ ዘመን ለማቆየት ቢያልምም ያምኞት እንጂ ከእንግዲህ እውን አይሆንም። የሱ ዘመን ተፈጽሟል። በመጨረሻው ሰዓት ከሱ ጋር መጎገን ራስን በፈቃድ የማጥፋት ያህል ነው። ለመጪው የብርሃን ዘመን ሳይደርሱ ከሚቆረጡት እንዳትሆኑ ተጠንቀቁ። ምክርም ብትንቁ ነገ ዋጋ መክፈላቸው አይቀርምና ባለቀና በተጠናቀቀ ሰዓት ከሚጠፉ ጋር መሆን አብሮ ለመጥፋት ብቻ ነው። የጊዜም ማብቃት ያልተረዱ በሆዳቸው ብቻ ለሚያስቡ አንድ ተረት በሚገባ ይገለጽላቸዋል። ተረቱም አንድ ድሜ ጠገብ ጅብ ሁለት ልጆች ነበሩት። የአንደኛው ልጁ ስም መንሾሎላ ሲባል የሁለተኛው ልጁ ስም ደግሞ መዝሩጥ ይባላል። ታዲያ ከለታት በአንዱ ቀን አያጅቦ ሁለቱ ልጆቹን ይዞ ምግቡን ሲፈልግ ሳይቆናው ቆይቶ ሌሊት ተጋምሶ ከቆየ በኋላ አንድ ጌታው የረሳውን አህያ በጫካ ያገኛሉ። ይህንኑ አህያ ተጋግዘው ይጥሉታል። ሶስቱም ሊበሉ ሲቀርቡ አባት ጅብ የለም ወዲያ ፈቀቅ በሉ የአህያውን መስባትና ያለመስባት ልይ ብሎ ብቻውን ይበላ ጀመር። ልጆቹም አባታችን ለእኛም እንብላ እንጂ ቢሉት ቆዩ ስባቱን እያየው ነው ካለ በኋላ ለመንሾሎላ አንድ ጆሮ ወረወረለት። ለመዝሩጥ ግን ፍጹም ከለከለው። በዚህ ሁኔታ እያሉ መንጋት ጀመረ። ሁለቱም ልጆቹ ስለሰጉ አባታችን ነጋ እኮ እንሂድ አሉት። አባት ጅብ መብሉ ስለጣመው ዝም በሉ የጨረቃን ንጋትና የአህያን ስባት የማውቁ እኔ ነኝ በማለት ማሳሰቢያቸውን ናቀ። እንደተፈራው አልቀረም። የአህያው ባለቤት ጎረቤቶቹን አሰባስቦ ጦርና መጥረቢያ ይዞ ሲፈልግ እጅግ ሆዱ የከበደ ጅብ በአህያው ላይ ተከምሮ ሲነጭ ደረሰ። በሁኔታው የደነገጡት ሁለቱ ልጆች በሩጫ ተፈተለኩ። አባት ጅብ አደጋ ውስጥ መውደቁን ሲያውቅ ልጆቹን እንዲህ እያለ መጣራት ጀመረ። ልጄ አድነኝ መንሾሎላ ሲል ልጅ ደግሞ
አባቴ ምን ሰጠህ ካንድ ጆሮ ሌላ ብሎት ገሰገሰ። አድነይ ልጅ መዝሩት ብሎ ሁለተኛው ልጁን ተጣራ። ልጁም አባቴ እንደበላህ ሩጥ ብሎት አመለጠ። ሆዳሙ አባት ብቻውን ሲጎስር ብቻውን በጦርና በመጥረቢያ ተቀጥቅጦ ሞተ። ይህን ምሳሌ በከንቱ አላነሳውም፣ ለዛሬዎቹ አልነጋም ባዮች እጣቸው ይኸው እንደሆነ ስለሚያሳይ ነው። በሆዳቸው የሚያስቡ በሰፊው ዘርግተዋል። የሚጠፋውን ዲያብሎስ ተመክተዋል። አለቅጥም ደርጅተዋል። አሁን ድንገት ሰዓቱ አለቀ። ብርሃን መጣ። ጨለማው ሊገፈፍ ነው። ያልበሉት የበይ ተመልካቾች የሆኑት ቀድመው አመለጡ። ነገር ግን ደርጅተው የከበዱት የጨለማውን ስራ ተስፋ ያደረጉት አሁንም እዚያው ባሉበት ናቸው። መጨረሻውንም እንሆ ሳይርቅ ልናየው ነው። ስለዚህ የብርሃን ልጆች ከጨለማው ውጡ፣ ራቁ። ከእንግዲህ በኢትዮጵያ የሚጸናው አንድ እምነት፣ እሷም በሉል ፊት የተከበረችው ተዋህዶ፣ የተለያየ ቀለም ቋንቋ ያለው አንድ ሕዝብ፣ አንድ ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ፣ አንድ እናት ቅድስት ድንግል ማርያም ወላዲተ አምላክ፣ የከበሩ ተራዳይ ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ሳቁኤል፣ ቅዱስ አፍኒኒኤል። ምድራችን በዚህ መልክ እጅግ በረቀቀው የእግዚአብሔር ጥበብና በረከት ጸጋም ትከበባለች። ለ ጊዜው ማለቁን ከላይ ገልጫለሁ። ለመንግስታችን በተላከው ደብዳቤ ላይ እንደተገለጸው የጊዜ ገደብም አልፎበታል። በተጠቀሰ የጊዜ ገደብ ያለው መንግስት ራሱንና ስርዓቱን በእግዚአብሔር ለተቀበሉ እንዲያስረክብ የሚገልጽ ደብዳቤ ተልኮለታል። ደብዳቤውም ከዚህ መልእክት ጋር ተያይዞ ታገኙታላችሁ። ስለሆነም ምን ዝግጅት ማድረግ አለባችሁ? ከላይ እንደገለጽኩላችሁ ራሳችሁን በቅድስና በጽናት ከመጠበቁ አልፋችሁ ከዚህ እንደሚከተለው ልታደርጉ ይገባችኋል። ይህ ትእዛዝ እውነተኛ የተዋህዶ እምነት ላላችሁ ለአገራቸውም ለሕዝባቸውም ቀናይ ለሆኑ ብቻ ነው የሚመለከተው። መናፍቃንን በጥንቃቄ ለይታችሁ እወቁ። አድራሻቸውን፣ ተግባራቸውን፣ በመፈንቅድናቸውም ሆነ በሥራቸው ዙሪያ በቂ የአድራሻ ሰነድ፣ ማናቸውንም የጥፋታቸው ርቀት የሚገልጽ ሁሉንም ማስረጃ ያዙ። በጥንቃቄም አኑሩ። በተለይ በዋናነት ያሉትን በጥንቃቄ አጥኑ። በክረት የሚታወቁትን ተረት አማኞችንም እንዲሁ በተመሳሳይ መንገድ አጥኑ። በቤተ ክርስቲያን ውስጥ ታላቅ ጥፋት በማድረስ ላይ ያሉትን ኦርቶጴንጤ ወይም ተሐድሶ፣ ጸጋ፣ ቅባት የሚባሉትን ለይታችሁ ወቁ። በማናቸውም እነሱን የተመለከተ ማስረጃ ሁሉ ጨብጡ። እንዲሁም ለእምነቱ ሳይሆን ለፖለቲካ ተልእኮ ያደሩ የበግ ለምድ ልባሾችን በሚገባ ለይታችሁ ወቁ። የዘር ልክፍተኞችንም ዘራፊዎችን፣ አገሪቱንና እምነታችንን ከማናቸውም መሰረት ተነስተው የሚጠሉና ሀብትና ንብረቷ ላይ ግን እጅግ የሰለጠኑትን በሚገባ አጥርታችሁ ወቁ። ለጨለማው ስርዓት እጅና እግር እንዲሁም መረማመጃ የሆኑትን ሁሉ በሚገባ ወቋቸው። በመላ አገሪቱ የተንሰራፉ የጥንቆላ፣ የቃልቻ፣ የተብታቢ፣ የኮከብ ቆጣሪ ሁሉ በሚገባ ለይታችሁ መዝግባችሁ ያዙ። ከዚህ በተረፈ ለመጪው መልካም ጊዜ የሚረዱ ማናቸውንም ማስረጃ ሳትንቁ በአግባቡ ያዙ። በማናቸውም መልኩ ወደ ኃይልና እርምጃ አትሂዱ። በነገር ሁሉ ታጋሽ ሁኑ፣ ራሳችሁን ግዙ። ሆኖም በክፋት ተጭነው ያወጡትን ሕግ ረግጠው ለመጡ ለስንፍናቸው የሚመጥን ዝግጅትና መልስ ይኑራችሁ። ጠቢቡ ሰለሞን ሰነፍ ያወቀ እንዳይመስለው እንደ ስንፍናው መልስለት ይላልና። ሐመርሃ ያለው መንግስት እድል ፈንታ ምን ይመስላል? በዛሬው መልእክቴ ዋናው ነጥብ የሆነው በዚህ ወቅት ያለው መንግስት እጣ ፈንታና የእድሜው ጉዳይ መታወቁ ነው። በታሪክ እንደምንረዳ ሆነ ከእግዚአብሔር ቃል እንዳወቅ ነው በእግዚአብሔር ቃል ሲመራ በልዑልም ፈቃድ መሪውን ሲለውጥ ሲያጸናም የታየው የእስራኤል ሕዝብ ነው። እግዚአብሔር ለዓለም ሁሉ ስለ መንፈሳዊ ትምህርት፣ እምነት፣ ተጋድሎ፣ ስለ እግዚአብሔር ፍቅር፣ ስለ አምላካችን ማንነት፣ ስለ ፈቃዱ ግሳጼም ሆነ ቁጣው ምን እንደሚመስል ታላቅ አስተምሮን ለመላው ዓለም ያስጨበጠው በእስራኤል ሕዝብና በተጎራባች አገሮች የውድቀት ተነሳ ጉዟቸው አማካኝነት ነው። በእርግጥ ከልዑል ፈቃድ የወጣ ምንም አይነት የዓለም ክስተት የለም፣ አይኖርም። ሁሉም በእርሱ ህልው ከመሆኑ በፊት የተጻፈለትን ጎዳና ተጉዞ ለዛሬው ወቅት ደርሷል። ለመጪውም ከሱ እስትንፋስና ቃል ውጭ የሚሆን የለም። የዓለም ጉዞ በቅዱስ ቃሉ በሰማንያ አሐዱ መጽሐፍ ቅዱስና በሌሎችም ገድሎች፣ የቅዱሳን ታሪኮች፣ ድርሳኖች ላይ ተገልጿል።
ከሁሉም በላይ በቅዱስ ቃሉ በመጽሐፍ ይሁን በትንቢተ ዳንኤል በዮሐንስ ራእይ ላይ ስለ ዓለም ጅማሮ ተጀምሮና ተጀምሮም ሆነ ተጉዞ ስለመጠናቀቅ ዓለም የምታሳለፈውን ውጣ ውረድ በሚገባ ተገልጧል። ከዛም የሚወጣ የወጣም ክንዋኔ የለም። ልብ ልትሉት የሚገባ ጉዳይ ቢኖር ዛሬ የምትዋቸው የድሆች ምሳሌ ኢትዮጵያ ከእንግዲህ እግዚአብሔርን የብርሃን መንግስት ለሺ ዓመት በዓለም ሁሉ ገና ከብራ በፍጹም የፈጣሪ ፈቃድ መርታ የምትጓዝ ይሆናል። ዓለምም ከሺው ዘመን ፍጻሜ በኋላ ወደ መጨረሻው ፍርድና የዓለም መፈጸም ትደርሳለች። ይህን ሁሉ ለምን አወቅህ የሚል በአንዳንዶች ሊላል እነሳ ይችላል። ልታውቁት የሚገባው ስለ ሶዶም ጥፋት እግዚአብሔር ለአብርሃም ደበቀው? አልደበቀው። አስቀድሞ ነገረው ስለምልጃውም ተለመነው እንጂ እግዚአብሔር ከወደዳቸው ካከበራቸው ካጸደቃቸው በክቡር ደሙ ለገዛቸውና ላተማቸው ልጆቹ ምንም የሚደብቀው ምስጢር የለም። ይህንን ሁሉ ያነሳሁት ያለ ምክንያት አይደለም። በልዑል ይሁንታና በታሪክ አጋጣሚ ያለው መንግስት ባላሰበውና ባላደረጀው በፍጹም ባልገመተው የድል መቋጫና የአዲሱ የብርሃን ዘመን መምጫ መለያ መንገድ ላይ ተገትሯል። እደግመዋለሁ፣ በፍጹምም ባልገመተው የድል መቋጫና የአዲሱ የብርሃን ዘመን መምጫ መለያ መንገድ ላይ ተገትሯል። ሲነገረው በንቀት ያየን ያየን የነበረው መንግስታችን እስካሁን የጠጣትን ተጎንጭቶ በእውኑ ወደሚያየው ጋድ እንወደርሷል። የማምለጫ ቀዳዳም ተትቶለታል፣ እንደለመደው በዲያብሎስ ምክር ወደ መፈጸሚያው ጨለማ ካልሄደ በቀር በተሰጣቸው አጭር ጊዜ መታዘዝ ወይ አለ መታዘዝ ምርጫቸው እንዲሆን እድሉ ተሰጥቷቸዋል። ልብ በሉ፣ ይህንን በደንብ አስተውሉ። በተሰጣቸው አጭር ጊዜ ምን ያህል ርዝመት አለው? ምን ያህል ጊዜ ይፈጃል? ይህንን የሚያውቀው እግዚአብሔር ብቻ ነው። መታዘዝ ወይ አለ መታዘዝ ምርጫቸው እንዲሆን እድሉ ተሰጥቷቸዋል። ቢታዘዙ ምናየው ነው፣ ባይታዘዙ ደግሞ የሚሆነውንም ምናየው ነው። ቢታዘዙ በቀደመው ሙሉ መልእክት እንደታዘዘው የምሕረትና የቅጣት ተጠቃሚ ናቸው። ባይታዘዙ ደግሞ ቅጣት ብቻ እድላቸው መቋጫ ይሆናል። እኔም ይህንኑ የሚያሳውቅ ጊዜውንም የሚያስረግዝ ዝርዝር ደብዳቤ እንዲደርሳቸው አድርጌያለሁ። ከእንግዲህ በእኔና በእነሱ መካከል የተካሄደው የብርሃንና የጨለማ ውጊያ ወደ መቋጫው ደርሷል ማለት ነው። እኔም ሆንኩ መላው የተዋህዶ ልዩ የተዋህዶ ልጅ የምንጠብቀው የፍጻሜ ሰዓት ሞልቷል። እንግዲህ ሁሉም ነገር ተጠናቆ በአጭር ጊዜ ለበጎ ቀን የታተሙ የሉል ብርሃናዊ ልጆች እንደ ፀሐይ ሲያበሩ በተጠንቀቅ ቆመዋል። በቅዱስ መንፈሱ ሙላት አገራችን የተዋህዶ እምነታችን እኛም ህዝቦቿ ድል ጨብጠን የወደድን ለክብሩ የመረጠንን አምላካችን በሐሴት ተሞልተን ለማመስገን ለዚህ ክብር ላበቃችን እናታችን ድንግል እናመሰግናት። እንዲሁም በግንባር ቀደምትነት የጨለማውን ኃይል ጠርገው ድል ለድል ያበቁንን የከበሩ መላእክት እናወድስ። መጨረሻው ሰዓት በመድረሳችን ምስጋናችን ለፈጣሪ ከልብ እናቀርብ። የያዝነው አብይ ጾምም ለታላቅ ምስጋና እናውለው። አቤቱ በልቤ ሁሉ አመሰግናለሁ፣ ታምራትን ሁሉ እናገራለሁ፣ በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ለስምህ ዘምራለሁ። ጠላቶች ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትም ይጠፋሉ። ፍርዴን እና በቀሌን አድርገህልኛልና ጽድቅህን እየፈረደ በዙፋን ላይ ተቀመጠ። አሕዛብን ገሰጽህ፣ ዝንጎችንም አጠፋ፣ ስማቸውንም ለዘላለም ደመሰሰ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም ለዘላለም አፈረሰ። ዝክራቸውን በአንድነት ጠፋ፣ እግዚአብሔር ግን ለዘላለም ይኖራል። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል፣ ዙፋኑንም ለመፍረድ አዘጋጀ። ዳዊት መዝሙር 9። እግዚአብሔር አመስግኑት፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው፣ እግዚአብሔርን ለፈለጉት ፈልጉት ትጸናላችሁም። የዳዊት መዝሙር 104:105። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። ዕብራውያን 13:7።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ማጽናናትና በረከት፣ የቅድስት ድንግል ማርያም እናታችን አማላጅነት፣ የቅዱሳን መላእክት ተራዳይነት ለሁሉም ልጆች ሁሉ ይሁን አሜን። ፊርማ ከታመነው የሉል ባሪያና አገልጋይ። ይህ መልእክት እንዲሰጥ የተፈቀደው በተዋህዶ እምነት ውስጥ ላሉና ለእምነታቸውም ለመጪው መልካም ዘመን መንፈሳዊ ተጋድሎና ጽናት ውስጥ ላሉ ብቻ ነው። ስትሰጡ ከገጹ አታጉድሉ። ከዚህ በኋላ የምንሄደው በዘመኑ በወቅቱ ለነበሩት ጠቅላይ ሚኒስትር የተሰጣቸውን 3 ተከታታይ ደብዳቤዎች ነው። እነሱንም በየተራ አነብላችኋለሁ። አረፍ እንበል። ደብዳቤ 1 ቀን 19/10 2000 ዓመተ ምህረት ለክቡር ጠቅላይ ሚኒስትር መለስ ዜናዊ። በመጀመሪያ የከበረ ሰላምታዬን በልዑል እግዚአብሔር ስም አቀርባለሁ። ይህ ደብዳቤ ተጻፈው ስለ መልእክቱ መለስተኛ መግለጫ ለመስጠትና በኔ በኩል ያለውን አንድምታ ለማረጋገጥ ታስቦ ነው። ይህ ደብዳቤ መጀመሪያው የመጨረሻም ነው። መልእክቱን ጠንቅቀው እንዲያነቡት በአክብሮት ጠይቆታለሁ። በሕይወቱም በመጪው ዘመኑም የሚወስን የልዑልን መልእክት መያዙን እንዲረዱ አስገነዝቦታለሁና መልእክቱ 2 ገጽታ አለው። በእንግሊዘኛም በአማርኛም የቀረበ ነው። አንደኛው መልእክት የሀገራችንን ድል ፈንታ የሚመለከት ሲሆን፣ ሁለተኛው መልእክት የዓለምን ሕዝብ ጣፈንታ ይመለከታል። በዳር 7/1998 ዓመተ ምህረት የተጻፈው የመጀመሪያ መልእክት በቀጥታ ለርሶ ባልክሎትም በመረጃዎቹ በኩል ደርሶታል ብዬ አምናለሁ። ባምኑበትም ዋጋ ባይሰጡትም በሌላ በኩል ደግሞ ለሁሉም አገር ተወካዮች ባልክም ለዋና ዋናዎቹ 17 አገሮች ልኬ የሁሉም መሪ የጋራ ባህሪ ነውና በንቀት ተውታል። ነገ ከየወረወሩበት ቆሻሻ መግጣያ እንደሚፈልጉት ባውቅም ስለ ድርጊቱ ብዙም አይገደኝም። ይህ ሁለተኛው መልእክት ለሕዝብ ደርሷል፣ በበቂም ተዳርሷል ብዬል ሳምን በመጨረሻ ልኬላቸው ይሆናል። ዛሬም ወደ እርሶ ከመላእክቴ በፊት ለሕዝብ እንዲበተን አድርጌያለሁ። ለውጮቹ መሪዎች በድርጊታቸው ምክንያት አክብሮት ነፍጌያቸዋለሁ። በግድ ልናውቅ ይገባናል። እግዚአብሔር እግዚአብሔር መሆኑን ቃሉም ቃል፣ ማንንም የማይሽረው ማንንም የማይለውጠው የወሰነውንም ሆነ የፈቀደውን ከመደረግ በሰማይም ሆነ በምድር የሚያግደው እንደሌለ በሚገባ ወደንም ሆነ ተገደን እንቀበለዋለን። እርሱም ከዚህ ውጪ መሆን አይችልም። ቢንቁ ወይም ወደ አልተገባ አካሄድ ቢያዘነብሉ እርግጠኛ ነኝ ጉዳቱ እጅግ ይከብዳል። ከመልእክቱ እንደሚረዱት አንዱም ነጥብ ሳይለወጥ ሳይጨመር ሳይቀነስ ሁሉም ይፈጸማል። የሰራዊት ሁሉ ጌታ እግዚአብሔር ይከብራል፣ ከፍ ከፍም ይላል። ካወቁበት ባለ እድል፣ ካላወቁበት የከፋ ተጎጂ ነው። ባለ እድል ነው ያልኩት የጥፋቱም ቢሆን የዚች አገር መሪ በመሆኑ ሲሆን፣ ካላወቁበት ይጎዳሉ ያልኩት የስካሁኑን ከፈጣሪ ጋር መጋጨቱን መቋጨት ካልቻሉ ነው። እኔ በፈጣሪ በልዑል ታዘዝኩ፣ ለአገልግሎቱም ታመንኩ እንጂ ስልጣን፣ ክብር፣ ሀብት በእኔ ስፍራ ኖሮት አይደለም፣ ኖሮትም አያውቅም። የፈጠረኝን የወደደኝን አምላኬን ለመታዘዝና ለማገልገል ግን ሁለመናዬን እከፍላለሁ፣ ለፈቃዱም እታዘዛለሁ፣ እገዛለሁ። በመሆኑም ከእንግዲህ የእርሶ ጉዳይ ያለው በፈጣሪ እጅ መሆኑን ላረጋግጥልዎት ወዳለሁ። በፈጣሪ የታዘዘውን በልዑል እግዚአብሔር ችሎት የጸናውን ውሳኔ ለማስፈጸም ከኔ የመታገስ አቅም በላይ ከናንተም እንቢተኛ መንፈስ ጋር የተዳመረ በመሆኑ እልባት ወደሚሰጠው ለታመነው በልዑል እግዚአብሔር ፊት ለሚቆመው ለወዳጄ ለሊቀ መላእክት ቅዱስ ገብርኤል አሳልፌ ሰጥቻለሁ። ከዚህ ደብዳቤ ጋር ከፊትዎ መጥቷል። የልዑልንም ውሳኔ እንዴት እንደሚያስፈጽም ያውቅበታል። ሁሉንም ነገር በልዑል መልእክት እንደሰፈረው ይፈጽመዋል። ሌላው ሊያውቁት የሚገባው ቢኖር በአማርኛው መልእክት ውስጥ ያገኙታል። በኔና በቤተሰቤ በጓደኞቼ ዙሪያ በየዕለቱ የሚያሰማሯቸው ቁጥር ስፍር የሌላቸው የደህንነት ሰራዊቶች መፍሰስ ነው። ምን ይጠቅሞታል? ለራሴም ገርሞኛል።
በባለ ሀብቱና በርሱ የተወሳሰበ ቁርኝት ባጸኑ የአገርና የውጭ መዋቅር አካሎቹ ወዳጆቹ ፈሰስ የሚደረግለት ተቋም እንደገነቡ አውቃለሁ። ብዙ የተለያዩ ተሽከርካሪዎች ሴት ወንድ ወሬ ለቃሚና ተከታታዮቹን አስተማርተው አጅበውን ሲዞሩ ይውላሉ። ሁሉንም አውቃቸዋለሁ። እነሱን የመለየት ችግር የለብኝምና ከከንቱ ተግባሩ እንዲቆጠቡ አሳስቦታለሁ። ስልጣኑ ለምነው የሚያስረክቡት እንጂ እኔ በመጠየቅ ሆነ በመጠየቅ እምወስድ አይደለሁም። ቢለምኑኝም ያለ ፈጣሪ ትእዛዝ የማልረከቦት ነኝ። ለምነው እንደሚያስረክቡ ግን አይጠራጠሩ። ይህንንም ይረዱ። ከዚህ በተረፈ ሁሉም የመጣው የዓለምን የጥፋት ተግባር መነሻ አድርጎ እድልና ጣፈንታዋን ለመወሰን በልዑል እግዚአብሔር ተወስኖ ስለሆነ ከመላው ዓለም መሪዎችና ሕዝቦች ጉዳትና ቅጣት የእርሱ አይብስምና እርሱም በዙሪያ ያሉ ታማኞቼ፣ ወዳጆቼ፣ ድርጅቴ፣ አገልጋዮቼ እንዲሁም ወዳጆቼ የሚሏቸው አገሮች ሁሉም የመጣውን የፈጣሪ ቁጣ ሰዓት ሊያውቅ ይገባል። ሲጠረጉ አይደለም ማሰብ የሚቻለው፣ እድሉ የለምና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ፍጹም የጥፋት ሰዎች በመሆናቸው ለነሱ አክብሬ የምልከው መልእክት የለኝም። በሰዓቱ እንገናኛለንና ከሰላምታ ጋር ፊርማ የሰራዊት ጌታ እግዚአብሔር የታመነ አገልጋይና ባሪያ። ይህ በ2000 ዓመተ ምህረት ሸኚ ሆኖ የሄደ ደብዳቤ ነው። ሁለተኛውን ደግሞ እናያለን። ቀን 19 8ኛው 2001 ዓመተ ምህረት ለክቡር ጠቅላይ ሚኒስትር መለስ ዜናዊ አስቀድሜ አክብሮት ሰላምታዬን አቀርባለሁ። ከዚህ ቀደም ከአስር ወር በፊት የላኩሎትን መልእክት እያስታወስኩ ምንም የተጠቀሙበት ስላልሆነና በንቀት ስለተውት ድጋሚ መላክ አልፈለጉም ነበር። ነገር ግን ትዕግስትን ገንዘቤ በማድረግ ይህን ሁሉንም መልእክት በአንድ ጥራዝ የያዘ የእንግሊዝኛውንም የአማርኛውንም መልእክት ልኬልዎታለሁ። በባለፈው መልእክት ባይጠቀሙም አሁንም ከዚያ የተለየ ያደርጋሉ ብዬ አላስብም። ይሁንና እንደዚች እንደ አገሬ መሪነቶና ኃላፊነቶ መጠን አክብሬ ልኬልዎታለሁ። በአሁኑ መልእክት አንድን፣ መልእክት ሁለትን እና መልእክት ሶስትን የመጨረሻ ያፈጻጸሙ ሰነድ ያገኛሉ። እርሱም የሚመለከታቸው የሥራና የኃላፊነት አጋሮቹ በሙሉ እንደ አገር፣ እንደ ዘር፣ እንደ ግለሰብ ከበስተኋላው ሆነው ሁሉን አቀፍ የጥፋት እገዛ የሚያደርጉ ሁሉ እጣቸውን ይዩበት። እንደ መልእክቱ ትእዛዝ እንዲጓዙ ዛሬም ባለመሰልቸት ነግሮታለሁ። ዕውቀት፣ ብልጠት፣ ትምክህት ሁሉም በፈጣሪ ፊት ያለ ብርቱ ቅጣት አይታለፉምና በሽርፍራፊና በተደመደመ ጊዜው ጫፍ ላይ ሆነው መውጫ መንገዱን ያስቡ። እኔንም ጓደኞቼንም ቤተሰቦቼንም በተለያየ መንገድ ሲከተሉ የሚሉ ባለመኪናና እግረኛ የደህንነት ሰራዊቶቹን ዛሬም አሰማርቷል። ምን እንደሚጠቅሙት ባይገባኝም ቢገርመኝም ይህ ድርጊት ግን ነገ በኃላፊነት የሚያስጠይቅ መሆኑን እንዲረዱ ትፈልጋለሁ። ጊዜ ወስደው ስላነበቡት አመሰግናለሁ። ከአግብሮት ሰላምታ ጋር ፊርማ የታመነው የሉል ባሪያና አገልጋይ። ይሄ ሁለተኛው ሸኚ ደብዳቤ ነው። የተላከውም በ2001 ዓመተ ምህረት ከመልእክቱ 3 ጋር ተያይዞ ነው። የመጨረሻውን ለኒው ጠቅላይ ሚኒስትር የተላከውን 3ኛ ደብዳቤ አነባዋለሁ። ቀን 7/6/2002 ዓመተ ምህረት ለክቡር ጠቅላይ ሚኒስትር መለስ ዜናዊ በትንቢተ ዳንኤል ውስጥ የእግዚአብሔር ቃል እንዲህ ይላል። ይሄውም ቃል ማኔ ቴቄል ፋሬስ የሚል ሲሆን ይህንን የጻፈው የልዑል እግዚአብሔር ጣት ነው። ትርጉሙም ማኔ ማለት እግዚአብሔር መንግስትን ቆጠረው ፈጸመው ማለት ሲሆን ቴቄል ማለት ደግሞ በሚዛን ተመዘንህ ቀልለህም ተገኘህ ማለት ነው። ፋሬስ ማለት ደግሞ መንግስት ተከፈለ፣ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። ይህ መጨረሻው ትርጉም ለርሶ ተለውጦ ከዚህ የሚከተለውን ትርጉም ይዟል። መንግስቱ ተሰናብቷል፣ የእግዚአብሔር አገልጋዮች ቦታውን እንዲረከባሉ ማለት ነው። ይህም ሁኔታ ዓለም እግዚአብሔር ወደ ወሰነላት የብርሃን ጎዳና
ጉዞን የምትጀምረው ከዚህ ከተባረረችው ኢትዮጵያ ይሆናል ማለት ነው። ይህም የተረጋገጠ እውነትና ከአባቶቻችን ጀምሮ ሲመሰከርበት የኖረ ሐቅ ነው። የእግዚአብሔር ቃል የማይዳኘው የለምና የናቡከደነጾር ልጅ ብልጣሶር በአባቱ ቦታ ነግሶ ሁሉን ሲፈልጥና ሲቆርጥ በትዕቢትና በማናለብኝነት በእግዚአብሔር ቤት የክብር ቃል ላይ ርኩሰትን ሲፈጽም በመገኘቱ ከላይ የተጠቀሰው ፍርድ ተፈጽሞበታል። ያንኑ የብልጣሶር ሥራ እርሱም በዚህ የከፍታ ዘመኑ በእግዚአብሔር ሕዝብና በቤቱ ላይ እንደፈጸሙት ማለት ነው። ይህንን በትንቢተ ዳንኤል ምዕራፍ 5 ላይ ያገኙታል። ታዲያ ይህች ታሪካዊ የእግዚአብሔር ጣት ታሪካዊ ተግባሯን ማለትም ፍርዷን ትፈጽም ዘንድ በእርሱም ላይ ወጣች። አስቀድሜ የአክብሮት ሰላምታዬን በቸሩ አምላኬ ስም አቀርባለሁ። የዛሬው ደብዳቤ ሶስተኛውና ማብቂያው መሆኑ ነው። በፈጣሪ ታዝዤ መላ የሰው ዘር ያወቀው ዘንድ ከሉሌት ታዘዝኩትን መልእክቶች ለሕዝቡ እንደገለጥኩት መጠን ለእርሱም በየወቅቱ ልኬሎታለሁ። በሸኞች ደብዳቤዎችን ምክሬን፣ ማሳሰቢያን፣ ወቀሳዬን አስተላልፌሎታለሁ። ያዩዋቸውን መልእክቶች ምን እየሰሩ እንደሆነ የሚያዩትና የሚሰሙት እውነት ሆኗል። ዓለም የመጀመሪያ ህመሙን እያየው ይገኛል። እጅግ ወደሚከፋው ጎዳና የሚወስደውን አቅጣጫ ተያይዞታል። አገር ኢትዮጵያም የዚህ ችግር ቀማሾና ብርቱ ፈተና ብታሳልፍም አሁን ግን በፈጣሪ የታሰበላትን ክብር ታገኝ ዘንድ እነሆ ሰዓቱ ደርሷል። እሷ ኢትዮጵያ ወደ ብርሃናዊ ክብሯን ማማ ልትገሰግስ፣ ዓለም ደግሞ ቅጣቱን እየቀመሰው ወደ ጨለማው ሊነጉድ እነሆ ጉዞው ተጀምሯል። አምኖ እጁን ለኢትዮጵያ ብርሃናዊ አገዛዝ እስከሚሰጥ ድረስም እጅግ በርትቶ ይቀጥላል። የእግዚአብሔር ፈቃድና ሐሳብ እስከሚፈጸም ድረስ የዚህ ደብዳቤ ዋነኛው ጉዳይም ይህንኑ ለመግለጥና የጨለማውን አገዛዝ ማብቃት ለማሳወቅ የታሰበ ነው። የእግዚአብሔር ሥራ በብርሃን የሚከናወን ግልጥና ከውሳኔው ከፍና ዝቅ የማይል በታሰበለት ሰዓትና ጊዜ ምንም አይነት ኃይል ሳያስቆመው የሚከናወን እውነት ነው። ለዚህም ደግሞ አስተዋይ አእምሮ ላለው በእምነት የተገኘን አይንና ሕሊና ለጨበጠ ሰው ከመጀመሪያው ጀምሮ በተላለፉት የልዑል መልእክቶች የተጠቀሱት የቅጣት አይነቶች መጪውን የዓለምን ሁኔታና የዘመኑን ትውልድ እድል ፈንታ እያመላከቱ በመከናወን ላይ መሆናቸውን ሊረዳ ይችላል። የቅጣቱ አይነትና መጠን እየሰፋ ብርታቱን በብዙ እጥፍ እየጨመረ ይሄዳል እንጂ በፍጹም የሚቀንስ ነገር አይኖርም፣ አይታሰብም። የሰው ልጅ በተለይም ቀጥተኛ የዲያብሎስ አገልጋይ የሆነው የዘመኑ የገዦችና የባለሀብቶች ኃይል ቶሎ አይንበረከክም። ትዕቢቱ ሙልጭ ብሎ እስከሚጠፋና እጁን እስከሚሰጥ ድረስ የሰው ዘር በታሪኩ ያላየውን ጥፋት ገና ሊያጠፋ እየመጣ ነው ወይም እየመጣ ይገኛል። የሚደንቀው ገና ምንም ሳይመጣ በሺህ ዘመን በሁለት መቶ ዘመን ያልታየ በረዶ፣ ጎርፍ፣ የመሬት መንቀጥቀጥ እየተባለ በየሚዲያው ሲደሰኮር ሳይንሳዊ ምክንያት ሲደረደርበት ይሰማል። አስተውል፣ የሰው ዘር ገና መደበቂያ ይጠፋል። የስካሁኑ ከምልክትነት የዘለለ አይደለምና ቁጥር 1 2 3ን በያዘው መልእክት እንደተገለጸ ሁሉም የጥፋት አይነቶች መጠናቸውን በመጨመር ላይ ናቸው። የዘመናችን አዋቂዎች፣ ጥበበኞች፣ የፖለቲካ ቲያትረኞች፣ የዲማጎጂ አርቲስቶች ዓለምን በረቀቀ ውሸት ብርድ ልብስ ሸፍነው የሚዘልቁ መስሏቸው አሁንም እየማሰኑና እየዳከሩ ይገኛሉ። የአየር ንብረት እንቆጣጠራለን፣ የሞቀውን እናቀዘቅዛለን፣ የተቃወሰውን ኢኮኖሚ እናስተካክላለን፣ ሁሉንም ችግር እንፈታለን፣ በጦር በጀት እንከላከላለን ሲሉ የሃይማኖት መሪነን ባይ የዲያብሎስ አሻንጉሊቶችም እንዲሁ ከፖለቲከኛው ጋር ተባብረን እንፈተዋለን ይሉናል። ሁለቱም ክፍሎች እንደ አሮጌ ነጠላ እየተቦጨቀ በየቦታው የሚፈነዳውን ችግርና አደጋ በማያልቅ የውሸት ድሪቶ ሊጥፉትና ሊጠግኑት ሲደክሙበት ይታያል።
እርሱም እንደ ገዥነቱ የዚሁ የመሪዎች መድረክ አባል ነው። ይህም ለእኔም በኢትዮጵያዊነቱ ለሚመካውም እጅግ አሳፋሪ ነው። የዚች የታላቅ አገር መሪ ሆኖ ሳለ በዚህ መልክ ሲፈረጁና የእግዚአብሔር ጠላቶች ማህበርተኛ ሆኖ በማየቴ አገሬ በምን የጉዳት መጠን ውስጥ እንዳለች ተረድቻለሁ። ሳስተውልም ኖሬያለሁ። ከላይ እንደተጠቀስኩት መንግስታዊ ስርዓቱንና አገዛዙን ለመውቀስ፣ ለመምከር ወይም ለመገሰጽ የታሰበ መልእክት የለኝም። ያለኝ መልእክት ስለ እድሎ፣ ስለ መንግስቶ፣ በሰራዊት ሁሉ ጌታ እግዚአብሔር የተወሰነውንና የታዘዘውን ለመግለጽ ነው። በሰራዊት ሁሉ ጌታ እግዚአብሔር ፊት ጉዳዩ ታይቶ መንግስቶ ከናለቃና መንዙሩ ተፈትሾ በልዑል የፍርድ ሚዛን ተለክቶ እጅግ ቀሎ ተገኝቷል። ይህ ብቻ አይደለም፣ ፈጣሪን ለመዋጋት የመቻልን ያህል እጅግ ታብየዋል። የእግዚአብሔርን ሕዝብ እጅግ ጎርተዋል፣ ለመከራ ለስቃይ ዳርገዋል፣ በእምነቱ ዘምተዋል፣ እርስ በርሱ በዘር እንዲላይ ዘረኝነትም እንዲነግስ አድርገዋል። የኢትዮጵያ ፍቅር የሌላቸውን የተዋህዶ እምነታችንን የሚጠሉ እንዲሁም ለጥፋቷ የሚሰሩትን አንግሰዋል። ታይቶ ተሰምቶ የማይታወቅ የዲያብሎስ ሥራ እንዲሰፍን አድርገዋል። በአጠቃላይ የዘረጉት መንግሥታዊ ሥርዓት በፈጣሪ ፊት እጅግ አስቆጪና የእግዚአብሔርንም ቁጣ የቀሰቀሰ ሆኗል። ይህም ብቻ አይደለም፣ በተሰጣችሁ ጊዜም የመጸጸት ምልክት አላሳያችሁም። እንዲያውም የረቀቀ የጥፋት ድርጅት በመላ አገሪቱ አደራጅተዋል። በመሆኑም የእግዚአብሔር ጣት በናቡከደነጾር ልጅ በብልጣሶር ላይ ወጥታ የመንግስቱን መቆረጥ እንዳሳወቀች በእርሱም መንግስት ላይ ይህችው ታሪካዊ ጣት ወጥታለች። ሩቅ አሳቢ ቅርብ አዳሪ ሆነዋል። ጌታ መንግስቱንም ሆነ በስርዓተ መንግስቱ ውስጥ ያሉትን ተቃዋሚዎች እንዲሁም ማንኛውንም ስርዓቱን ደግፈው የያዙ ኃይሎቹን ሁሉ አሰናብቷል። በቦታውም የእግዚአብሔር መንግስት እንዲተካም ታዟል። በመልእክቶቹ የተጠቀሱት የኢትዮጵያ ወደ ክብሯ ወደ ብርሃናዊ ጎዳኗ እንድትወጣና የምሆን እንዲሆን ተወስኗል። በመሆኑም በእጁ ከሚገኘው መልእክት እንደሚረዱት ዓለም በሙሉ ከቅጣት አያመልጥም። የተራ ጉዳይ እንጂ ሁሉም አገር የተመደበለትን ጽዋ ይጋታል። እደግመዋለሁ፣ ዓለም በሙሉ ከቅጣት አያመልጥም። የተራ ጉዳይ እንጂ ሁሉም አገር የተመደበለትን ጽዋ ይጋታል። አንዱ በፍጥነት፣ አንዱም በቀጣይነት፣ ሌላውም በረጅም ስቃይ፣ እድል ፈንታውን በድርሻነት ይወስዳል። ለየሀገሩ የተሰጠው ሸክምና ጣፈንታ ይለያያል። የእርሶ ግን አልቋል፣ ተፈጽሟል። ቅጣትና ምህረት ላስተዋሉ፣ ቶሎም ራሳቸውን በእግዚአብሔር እጅ ለሚጥሉ የተሰጠ እድል ነው። በመጨረሻው ሰዓት በዚህ እድል መጠቀም አንዱ መንገድና ብልህነት ነው። በሌላ በኩል ደግሞ ለሚያፌዙ፣ ለሚንቁ፣ በጥፋት ጎዳና ለሚዘልቁና በኃይላቸው ለሚታበዩ ምህረት የሌለበት ቅጣት ብቻ የእድላቸው ማረፊያ ይሆናል። እንግዲህ በዚህ የመጨረሻው ደብዳቤ ብታንስም ቁም ነገር ሊያገኙ ይችላሉ ብዬ አስባለሁ። ከናቁትም መብቶ ነው። የትርፉ ባለቤት መሆኖ ግን አይቀሬ ነው። እኔ እንደተረዳሁትና እንደማውቀው ፈጣሪ አምላኬ የሚያመጣውን የቁጣ በትር ስለማውቅ እስከያዝነው የአብይ ጾም ፍቺ ዕለት ድረስ በትዕግሥት አዩታለሁ። የተሰጠውት ማሳሰቢያና ትእዛዝ ስፍራና የመቀበሉ ሁኔታ ካሳዩና ካልተረጋገጠ እርምጃው ይወሰድ ዘንድ ለልዑል አባቴ በመግለጽ ኃላፊነቱን እንዲሸከሙ አደርጋለሁ። መልካም የማገናዘቢያ የማስተዋል ውሳኔ ላይ ለመድረስ ያስችላችሁም እላለሁ። በእኔ በኩል ያለውን ሁኔታ ብገልጽልዎት መልካም ነው። ከአራት ዓመት በላይ የታገስኩት ያለ ምክንያት አይደለም። አባቴ እንዳስተማረኝና እኔም እንደማምንበት ሰው ሲጸጸት ወደ ፈጣሪው ሲመለስ ለፈጣሪው አምላክ ከልቡ ሲገዛ ለማየት ጉጉት ስላለኝ ብቻ ነው። በማንም ሰው ጉዳት አልደሰትም። የሰው ዘር ምንም አይነት ኃጢአት ሲሰራ ተጸጽቶ ሳያስመስል ከልቡ ተሰምቶት በፈጣሪው አምላክ እጅ ከወደቀ በእኔ በኩል የሚገጥመው የከፋ አደጋ የለም ማለት ይቻላል። ይህ ደግሞ በግሌ ፈጣሪ አምላክ የቸረኝ ባህሪ ነው። በቀደሙት መልእክቶች እንደገለጽኩት ሁሉንም መልእክቶች ሳያጎሉ ሳይጨምሩም ሆነ ሳይቀንሱ ለሕዝብ መግለጽ ነበረው ቦታ አላደረጉም። ይህ ታላቅ ጥፋት ነው። ለነገሩ ይህንን ድርጊት እርሶ ብቻ ሳይሆኑ መልእክቱ የደረሳቸው መንግስታትና ግለሰቦች፣ ዓለም አቀፍ ሚዲያዎች፣ ታላላቅ ተብዬ ዩኒቨርሲቲዎች ሁሉም አፍነው ተቀምጠዋል። ይሁንና ሁሉም ዋጋውን እየቀመሰ የግድ የሚለፈልፍበት ሰዓት ይመጣል፣ መጥቷልም። ሁለት ሞት ለመሞት ከሚንደረደሩ እጅግ ብዙ ሚሊዮኖች አለመቀላቀል
ለታደሉት ብቻ ነው። ወደ ተዋህዶ እምነታችንና ቤተክርስቲያናችን ጉዳይ ስመለስ በቤተክርስቲያን ጉዳይ እንዳትገቡ መከረና አስጠንቅቄ ነበር አልሰማችሁም? ይህም ምን እንደሚያስከትል አሁን ለመናገር አልሻ። ነገር ግን የርሶን ሥርዓተ መንግስትና የዓለም አቀፍ ዲያብሎሳዊ ሥርዓትና ጥፋትን በማገልገል ላይ የሚገኙት የኢትዮጵያ ተዋህዶ ቤተክርስቲያን የበላይ መሪ ጥፋታቸው ወሰን ስላጣ ከዚህ የሚከተለው ቁጣ ታዞላችኋል። ስጋቸውን ሙሉ በሙሉ ለዲያብሎስ ይሰለጥንበታል። ሙሉ በሙሉ ዲያብሎስ ይሰለጥንበታል። ነፍሳቸው ግን እንዳይነካ ይሆናል። ስለፈተቱት የሉል ስጋና ደሙ ምክንያት ይህ ማለት ባላምሮ ሰው አይሆኑም። ስጋቸውን በተለያየ ዲያብሎስ በትር ይመታል። አጠገባቸው ላሉ የጥፋት ሰዎች የድላቸው ማመላከቻ ይሆናል። በቀጥታ ስለሳቸውን ለሳቸውና ለጋሻ ጀግሪዎቻቸው የማልጽፈው ስራቸው ነፍሴ እጅግ ስለምትጸየፈው ብቻ ነው። በአገሪቱ ውስጥ የተለያዩ የጥፋት ስራዎች ጎልብተው ወጥተዋል። እድገት በሲሚንቶ ጫካ ብቻ እየተለካ ነው። ድሃ እየተጣለ እየተገፈተረም ነው። ረሃብ የብዙ ህዝብ ጓደኛ ሆኗል። ጥቂቶችና አገሪቱን የማያውቁት ለጥፋቷ የሰሩና የሚሰሩ በሁለመናዋ ላይ ሰልጥነዋል። በርሶ ብርቱ ድጋፍ ድሃ ደግሞ ለፈጣሪው አለቀሰ። ለሀገራቸው ለተዋህዶ እምነታቸው የደከሙ በየተጣሉበትና በየወደቁበት ሆነው ለፈጣሪ አነቡ። የችግሩን ብርታት መቋቋም ያቃታቸው ደግሞ አለፉ። የእርሶን የጭካኔና የበቀላ በትር ሲጠጡ ኖሩ። ፈራጅ የሌለ ይመስል ፍጹም ተገፉ። በጆሮም እንደሰሙት ባይኖም እንዳዩት የተዋህዶ እምነት የማትከስምና የማትደክም ሆኗል የተረዱ ይመስለኛል። የገፉት ህዝብ በተለይም ወጣቱ ወደ ፈጣሪ ጉያ ተመለሰ። ለፈጠረው አምላክ ጮኸ። ለክብሩም ከልቡ ተነሳ። ፈጣሪን ከመንበሩ ቀሰቀሰ። እነሆም ይህንን የመንግስቱን እድሜ የሚቆርጥ ውሳኔ ወለደ። ፈጣሪ አምላካችን ኢትዮጵያን ጎስቋላ የተናቀ የተራበ የታሰረ የታመመ በርሶ የጭካኔ አመራር የተጣለውን ፈጣሪውን ብቻ ተስፋ ያደረገውን አሰበ። እነሆም ወደ ክብሩ ተራራ ህዝቡን ሊያወጣ ወሰነ። የእርሶም ሆነ የሥርዓቱ የወለዳቸው ተቋዋሚም ደጋፊም እንዲያከትም የድሉን በር ተቋጨ ተዘጋ። በተጨማሪም ሁኔታ የፈጣሪን አስገራሚ እርምጃ ዓለምም ሊቀበለው የሚከብድ ውሳኔ አመጣ። ኢትዮጵያ ታሰበች። ዓለምም በምርኮ ተሰጣት። ዓለምን ሁሉ በብርሃናዊ አገዛዝ በልዑል ሕግ የሚገዙ ተቀቡ ተሾሙ። ይህንን እውነት ከአራት ዓመት ጀምሮ ለሕዝቡ ሁሉ ሳሳውቅ ቆየው። ዛሬ ደግሞ የእርሶን እድል ፈንታ የሚወስነውን ትእዛዝ ለመግለጽ እንሆ ታዘዝኩ። ስለዚህ ከዚህ በታች የምዘረዝራቸው ትእዛዞች በሙሉ ተፈጻሚ እንዲያደርጉ አሳስቦታለሁ። አንደኛ፣ ከዚህ ደብዳቤ መድረስ ጀምሮ የሚወጡ ማናቸውም የተዋህዶ እምነታችንን የሚያገሪቱን ህልውና የምልክትና ሰንደቅ ዓላማ የሚነኩ ህጎች፣ ደንቦች እንዳይወጡ የወጡም እንዲታገዱ። ሁለተኛ፣ የሀገሪቱን ሀብት በተለያየ ዘዴ በመዝረፍ በማሸሽ ላይ ያሉ በፍጥነት እንዲቀጡ። ሶስተኛ፣ አለበቂው ወቅትን የተከተለ ካሳና ሀገራዊ ምክንያት ድሆችን ከየቀያቸው ማፈናቀልና ማባረር በፍጥነት እንዲቆም። አራተኛ፣ በተለይ በተዋህዶ ቤተክርስቲያናችን ውስጥ ከላይ እስከታች የኮለኮሏቸውን ተኩላዎች ከመድረሴ በፊት በፍጥነት እንዲያነሱ። አምስተኛ፣ በየክልሉ የሚካሄዱ ዘረኝነትን መሰረት ያደረገ ሁለንተናዊ እንቅስቃሴና የዘር ልዩነት በፍጥነት እንዲቆም። ስድስተኛ፣ እስከ ያዝነው 2002 ዓመተ ምህረት የአብይ ጾም ፍቺ ድረስ በመንግስቱ ዙሪያ ሊያጠናቅቁ የሚገባውን የማሸጋገሪያ ዝግጅት እንዲያጠናቅቁ። ሰባተኛ፣ ከኔ ጋር ለመነጋገርም ሆነ በውሳኔዎቹ ከተገዙ የተሟላውን መልእክት 1 2 3 የያዘውን በሁሉም የመገናኛ መስመር ለህዝብ በተደጋጋሚ መግለጽ ግዴታ እንዳለቦት ይወቁ። ይህን ሳያደርጉ በምንም መልኩ ላናግሮት በፍጹም አይቻለኝምና። ይህን ትእዛዝ አምነው ለፈጣሪ ትእዛዝ ተገዝተው ስልጣኑን ለማሸጋገር ከወሰኑ ብቻ ነው ከላይ የዘረዘርኳቸውን ትእዛዞች የሚፈጽሙት። ንቀው ከተጉት ደግሞ 4 ገጽ ወረቀቶች ናቸውና ቀደው ይጥሏቸው ዘንድ መብቶ ነው። ከጊዜ ገደቡ በፊት ከ15 ቀን በላይ የማይወስድ የመነጋገሪያ ጊዜ ስላሉት በሚሹት ጉዳይ ሊያነጋግሩኝ ይችላሉ። ስምንተኛ፣ ከላይ የተዘረዘሩትን ትእዛዞች ከፈጸሙ ለእርሶም ሆነ አብሮት በውሳኔ አሰጣጥ ስለሚሳተፍ ሁሉ ዕጣ ፈንታ ልገልጽልዎትና ልንነጋገርበትም እንችላለን። ዘጠነኛ፣ ስለ እኔም ሆነ ስለ ወንድሞችና እህቶቼ ማንነት ከእኔ ፈቃድ ካላገኙ መግለጽ አይችሉም።
በአጠቃላይ መንግስቱ ከነማንኛውም ይዘትና ገጽታው ጋር በቸሮ አምላካችን የማይለወጥ ትዛዝ እንዲያከተም የተወሰነ መሆኑን በድጋሚ እያረጋገጥኩሎት በቦታው ያለምንም እንቅፋት በእግዚአብሔር የተቀበሉና የተሾሙ አገልጋዮች እንዲረከቡም የልዑሉ ውሳኔ አርፏል። እንግዲህ ለማንበብም ለዚህ ባክብሮት ለተላከለው ደብዳቤ ዋጋ ለመስጠትም ንቆም ወይም ቀዶ ለመጣልም በጥቅሉ ለሁሉም ድርጊት ደግሜ ላለው መብቶ በጆ ነው። የኔም ትግስት እስከያዝ ነው አብይ ጾም ፍቺ ድረስ ብቻ ነው። ከዚያ በኋላ ሁሉም የሚከናወነው የልዑልን ትዛዝም በሚያስፈጽሙ ቅዱሳን መላእክት በመሆኑ የኔም ሆነ የወንድሞቼ ድርሻ አፈጻጸሙን ማየትና ስንታዘዝ ስፍራው መረከብ ብቻ ይሆናል። እኔም በፈጣሪ የታዘዝኩትን መፈጸም ብቻ ነው። ከዚህ ዘለሌላ የምለው የለም። ከዚህ የመጨረሻው የጨለማው ዘመን ማብቂያው ሰዓት ላደረሰን ቸሩ ፈጣሪ የማያቋርጥ ምስጋና ይፍሰስለት አሜን። ጊዜውን ሰውቶ ስለተመለከቱት አመሰግናለሁ። ከአክብሮ ሰላምታ ጋር ፊርማ ከታመነ የሉል ባሪያና አገልጋይ። ይህ ሶስተኛው መልእክት ነው። የቁጥር 4 መልእክት ሙሉ በሙሉ በዚህ አብቅቷል ማለት ነው። ቀጣዩን የምናነበው ቁጥር 5ን ይሆናል። እዚህ ላይ ረፍት እናደርጋለን።